አሰላሙ አለይኩም ወራህመቱላሂ ወበረካቱ ይህ ያበሻ ራዲዮ ሳምንታዊ ፕሮግራም ነው السلام عليكم ورحمة الله وبركاته يهي هابشا ريديو سامن تاي بروغرامنا السلام عليكم ورحمة الله وبركاته يهي هابشا ريديو سامن تاي بروغرامنا صندوق الأولياء إن نجاش حقرا صندوق الأولياء إن بلا الحقرا طلق وحابشا بلا بزو محرا صندوق الأولياء إن نجاش حقرا صندوق الأولياء إن بلا الحقرا طلق وحابشا بلا بزو محرا صندوق الأولياء إن نجاش حقرا صندوق الأولياء إن بلا الحقرا طلق وحابشا بلا بزو محرا صندوق الأولياء إن نجاش حقرا صندوق الأولياء الحمد لله قال وقالتا حبشا مدر ليلة فترة انجتا طلق وحبشا بلا بزمور صندوق الأولياء إن نجا شكر صندوق الأولياء إن بلا الهجر طلق وحبشا بلا بزمور لما رأى النبي صلى الله عليه وسلم ما يصيب أصحابه من أذى زعماء قريش لهم فقال لأصحابه لو خرجتم إلى الحبشة فإن بها ملكا لا يظلم عنده أحد وهي أرض صدق حتى يجعل الله لكم فرجا مما أنتم فيه توتات نبي الله ملكتنا أرسل صلى الله عليه وسلم صحابة التاتوك قريش مشركوش بكل مدى سباتون كفنا مكرا ويوكذي بز حالاتو ودى حبشة هيدو الزيامان مما يودلي هنا فتحيون التسالة حقارتم የእውነት ሀገርነት አላሁ ስብሐነሁ ወተዓላ ፈረጃስ ከሚያመጣላችሁ ድረስ አው ይህ በውዱ ነቢ አለይሂ ሰላቱ ወሰላም ፍትሃዊና በዳያል ሆኑ ንጉስ መሆናቸው የተመሰከረላቸው የሐበሻው ንጉስ አፍሐመተ ነጃሺ ናቸው አሰላሙ አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን አድማጮቻችን እንደምሰንብታችኋል እነሆ ሰዓቱን ጠብቀን በጉጉት የምትጠብቁትን ሳምንታዊ የሐበሻ ሬዲዮ ዝግጅት አጠናክረን ከእናንተ ልናደርስ እኔ ወንድማችሁ ይብኑ ሐበሺ እንዲሁም መታችን ኡስታዛ ማኢዳ ከስቱዲዮ ታድመናል نعم انجد حمد بيات تلم لاين داو السان اللاتو ايه تعلق النبي صلى الله عليه وسلم حديث يتكسن اللاتو زنبلا ليا لمكنيات هذا اللم سلا حبشات تلم لازم قرنو سلا تعلق ونافتها وينكو سلا أصحامة النجاشي تكسن اللم يو من الجنيو بعد صامت بمحرم ورلاي لازم قرنو በመحرم ዘጠነኛው ቀን ላይ ዛሬ እንደመሆኑ መጠን የዛሬ 162 ሳምንታዊ የሬዲዮ መሰናዶችን ስለ አስሐመተ ነጃሺ እንደዚህም ደግሞ ስለ ታላቁ ቀን ስለ አሹራ ነው የሚሆነው ሙሉ ፕሮግራሞችን ለዛም ስለ አሹራ አንዳንድ ነገሮችን ያወሳን ስለ ሰይድ አስሐመተ ነጃሺ እንደዚሁ ያወሳን እየተቃቀፍን ሙሉ ፕሮግራማችን ይሄን ባካተተ መልኩ ነው የሚሆነው አው እንግዲህ በዚህ ክፍል ማለትም በ162ኛው የሐበሻ ሬዲዮ ልዩ ዝግጅታችን የምናየው አሹራን በተመለከተና እንዲሁም ደግሞ ነጃሺ ስለሚከበረው የአሹራ ክብረ በዓል ይሆናል ይህንንም ኢንሻአላህ ስለ አስሐመተ ነጃሺም ወደ በኋላ ላይ ታሪክ ይኖረናል ትረካ ይኖረናል እንዲሁም ደግሞ ከነጃሺው ዝግጅት ጋር የተያዘ ደግሞ ኢንሻአላህ ኡስታዝ መሐመድ አረብ በቀጥታ መስመር ላይ ተገኝተው በስልክ የሚያነጋግሩን ይሆናሉ ያለውንም ድባብ የሚያካፍሉን ይሆናሉ እስኪ አሁን እንደ መግቢያ ነሽዳ እንጋብዛቸውና ከዛ ተመልሰን ብንመጣ መርሐባ ነገር ግን እንደ መግቢያ መንስማ ምን አይነት መንስማ ብንጋብዛቸው መልካም ትላልክ ጥሩ እንግዲህ ብንጋብዛቸው የሚለው የተወዳጆቹ መናረል ሁዳ የሐደራ ጀማዓሉና የነሱ ስንትኩል አውሊያ የነቢላል ሀገር ታላቁ ሐበሻ ባለብዙ መሆር የሚተዋለ እሱን ብንጋብዛቸው ወይስ መልካም መንስማውን ወይም ነሽታውን በጋራ ሰምተነው እንመለሳለን አብራችን ቆዩ መልካም ጊዜ መልካም ቆይታን ተመኘንላችሁ ሰንዶቆ ለውሊያ የነነ
نجاس حجر صندوق الأولياء النبي للحجر طلق حبشة على بزو محرة صندوق الأولياء صندوق الأولياء تبلش حبشة طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور سلا حبشة انكوى النوطة بنلا نبي يشين انكوى مذكرة وطلا طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور يا عونة تصفر يا بركة حجر أرض الأمانة بلو بمن نجر طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور إن يا رسول الله دعوتي جمروا أن الجن جاهلوش بكل كثمروا طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور قريش سكنوا الناس كم طالوا صحاوت هلوا اسلم الناس قالوا طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور شجروا في جمر في بلد فتنا مكة علي مكة ما تعتش لمنا طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور نبي بسلك وبم السمتاته ودعب شحيد بلا وانتظته طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور يا نبي تزال وانا أمك يعطو يا حبشة ونقص تحاوينتو طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور يا أمي بدل بس واسمع حلا سنة شون تلقم التيال الكلا طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب حبشة على بذور يا هنن ده تموت قصها بوت قزونا دربوا وجح بشوت طلب حبشة على بذور صندوق الأولياء إن نجا شجر صندوق الأولياء إن بلا الهجر طلب ክብራና ክብራት አድማጮቻችን ከመንዝማ ግብዣ በኋላ ተመልሰን ተገናኝተናል። መንዝማውን ሁላችንም እንዳደመጥነው እጅግ ደስ የሚል ስለ ሀበሻችን እንደዚህም ደግሞ ስለ ታላቁ ስለ ፍትሃዊ ንጉስ ስለ አፍሐመት ነጃሺ የሚያወሳ ነበር። ያው ከመንዝማው እንደሰማነው ስንዱቁ ለአውሊያ የነቢላል ሀገር እያሉ ነበርና እስኪ ይሄንን ፊልም ማለት ፈልገውበት ነው ኡስታዝ። ያው እዚጋ ሰንደቁ ለአውሊያ የነቢላል ሀገር ሲሉ ያው ሀበሻን የብዙ ወልዮች መገኛ እንደሆነ እየገለጹ ነው። ያው ሁላችንም እንደምናውቀው በደቡብ በሰሜን በምስራቅ በማዕራብ እንዲ ብዙ ወልዮችን ያፈራች ሀገር ናት ሀበሻ። ስማቸውን ጠቅሰን አሁን መጨረስ አንችልም ብዙ ጊዜ ይዘብናል። ዳብነትና አነ የነሹን ከየነጫሌ ነገት የነቀጥባሪና ብሬታሉ በተለያየ አቅጣጫ ማለት ነው በአራቱም አቅጣጫ ብዙ ወልዮች የነበሩባት ብዙ ወልዮችን ያፈራች ሀገር እንደማለት ነው። ማሻአላ ያው ምን ስማቸው ላይ ይሄንን ብቻ አይደለም የጠቀሱት የነብላል ሀገር የነጃሺ ሀገር ያሉ ነበርና እስኪ ስለ ቢላልና ስለ ነጃሺ ምን ትላለህ?
ያው እነዚህ ሁለት የሀበሻ እንቁ ሰዎች ለእስልምና ያበረከቱት ነገር በጣም ብዙ ነው፣ ትልቅ ነው። ሰይዱና ቢላል አልሀበሺ ካየን ብዙ መከራዎችን አሳልፎ እስልምናን በመያዙ ብቻ ጠራራ ፀሐይ ላይ ቋጥኝ ተጭኖበት ሲገረፍ ብዙ ነገር ሲደርስበት ነበር። ነገር ግን ያ ሁሉ ተቋቁሞ እስልምናውን በስና ላይ ጸንቶ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆኖ አዛን አድራጊ እስከ መሆኑ ጀነት የምትናፍቀው ከምትናፍቃቸው እስከ መሆኑ የደረሰ ታላቅ ሰሐቢይ ነው። ለእስልምና ብዙ ነገር ይከፍሏል። እነ ነጃሽይን ብናይ ከነቢዩ ዓለይሂ ሰላቱ ወሰላም የተላኩትን ሰሐበቶች በደንብ ተቀብሎ በደንብ አስተናግዶ እንዲሁም ደግሞ ማለት ነው ከዛም አምነው ሀታ ወልይነት ደረጃ ደርሶ እስልምና ብዙ ነገር አበርክቶ ያለፉ ናቸው። እና እነዚህ ሁለቱ የሚጠቅሷቸው በአብነት ያው በጣም ትልቅ ለእስልምና ትልቅ ነገር ያደረጉ ስለሆኑ ነው። ማሳላህ ከዛም በላይ ቢኖር ይገባቸዋል ነው የሚለው። አሁን ደግሞ ቀጣይ ፕሮግራማችን እንግዲህ በተወዳጁ ሼኻችን በዶክተር ሼህ አቡበከር ስሌማን አሽሯን በተመለከተ በጣፋጭ እና በማይሰለች አንደበታቸው ደርስ አዘጋጅተውልናል። በቀጥታ ወደሱ የምንሸጋገር ነው የሚሆነው። መልካም ጊዜ፣ መልካም ቆይታን ተመኘንላችሁ። በቀጥታ ወደ ከእምነታችን ጋር ከእምነታችን ጓዳ። በዚህ ዝግጅት በተለያዩ እስቦች ዙሪያ የተሰናዱ ኢስላማዊ እውቀቶችን የምንገበይበት ልዩ ፕሮግራም ነው። ከእምነታችን ጓዳ። አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢሂ ጠይቢን ጣሂሪን ومن تبعهم بإحسان إلى يوم الدين ودنا يتكبراتشوه وندموشينا هاتوشي يزاري درساتشن إن شاء الله يميهنو سلا عاشوراء سلا محرم أسرنيو كأننا بزيه بأسرنيو كاللي سلا تكستو أسقرامينا أسدرنا كي كستوشن ديهم أساسزن ክስተትም አለ። ይህንኑ እንሻአላህ እንጠቃቅሳለን። በመጀመሪያ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን አለ? ወለዓስር ኢነል ኢንሳነ ለፊ ኹስር ኢላ ለዚነ አመኑ ወዓሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። ከዚህ የቁርአን አያ የመጀመሪያውን አንቀጽ ብቻ ለመውሰድ ጌታችን አላሁ ተዓላ በዘመን ይምላል። አላህ በሻው የሚምል ጌታ ነው። ዘመን የሚባለው ጊዜ የሚባለው ነገር እጅግ ብዙ ነገሮችን የሚያቅፍና የሚይዝ ስለሆነ አላሁ ተዓላ በዘመን ማለ። ዘመናት ጊዜ የሚባለው ነገር ውስጡ ጥሩ ነገሮችም መጥፎ ነገሮችም ይከሰቱበታል። ለሰው ልጅ ትምህርት ሰጪ አስተማሪ የሆኑ ክስተቶችን ያስተናግዳል። ከዚሁ ከዘመኑ አንድ ክፍል ውስጥ ማለትም ከቀናቶች ውስጥ አንዱ የሆነው በየዓመቱ የሚደጋገመው የሙሐረም ወር አስረኛው ቀን አሹራ የተባለው ነው። በዚህ በአሹራ ቀን ቀዲሞቹም ሆኑ ከዚያ በኋላ የመጡት ሰዎች ሐታ ሰይዱና አደም ዓለይሂ ሰላም እንኳን የሰው ልጆች አባት እንኳን በዚሁ በአሹራ ቀን ለየት ያለ ክስተት ተከስቶላቸዋል። ከዚያም በኋላ የመጡት ብዙ ነቢያትም እንደዚሁ። እስኪ ሰይዱና አደምን ዓለይሂ ሰላም እንመልከት። ሰይዱና አደም ዓለይሂ ሰላም አላሁ ስብሓነሁ ወተዓላ በችሎታው ከአፈር ከተለያዩ አይነት አፈሮች ሰይዱና ጅብሪልን ዓለይሂ ሰላም አዞ እሳቸው ከምድር አፈሮች ቆንጥረው ከሁሉም አይነት አምጥተው ከዚያ በኋላ ጀነት ላይ ከተቦካ በኋላ አላሁ ተዓላ በችሎታው የሰይዱና አደምን ዓለይሂ ሰላም ቅርጽ ሰርቶ ሩህ እንዲገባባቸው ካደረገ በኋላ ከዚያ በኋላ ከጎን አጥንታቸው ደግሞ ከግራ ጎን ከጎድን አጥንታቸው አጠር ካለው ክፍል ይበልጥ ጎበጥ ካለው ክፍል ሐዋእን ዓለይሃ ሰላም ፈጥሮላቸው ባለቤት አድርጎላቸው ጀነት ውስጥ ያሉትን ፍራፍሬዎች ሁሉ እንዲበሉ ከጀነት ጸጋዎች እንዲጠቃቀሙ ኢላ هذه الشجرة ያቺ
زاف ستكار بلوغ هداتشن الله سبحانه وتعالى أزلي بهو نوقتو لوق أو نقر ياتشن فريقن انداي بلوك لك لاتشو سيدنا آدم عليه السلام قل ياتشن فري بلو من منكوان الشيطان وستاتشو قبتوم وسوس بايشلم نقر قل وجي هونو قل لياتا للممكر ويكر منا سيدنا آدم انا حواء ياتشن فري بلو يعني معصية صغيرة هون باتشو تنش هاتيات هون باتشو نعم نفسن يميا ورد النازك يميا رق ونجر عير اللم من إلى اللو علماء وش يهنقر كجنة فري وشوس كجنة نعمة وشوس أندونا ونا يجنة نعمة وش دقمو ميقوا قوال لثنا ميسا سالثنا قرنا ونا يسروت معصية نفسن ذك يميا رق يميا ورد ينفسن ورد دانة يميا ملكت عير اللم إلى اللو نقر قن الله تعالى بحكمة وكالكلوا لنا يكلك لاحشون سلب اللو معصية هون باتشو يعني الله تعالى نمهر الطيقنا عندن في قرآن آياتوش لاين بتتكسو راساتشون دبدلو مع لسم ونجل اندسرو مع عصيان دسرونا اندي مراتشو لمنو بعندن حديثوش لاي رقمو إمام البيهقي اندي هما الحاكم بمستدركاتشو لاين بتتكسوت قيتاتشون سبحانه وتعالى بنبي عليه الصلاة والسلام لمنوت يا ربي أسألك بمحمد إلا ما غفرت لي بمحمد لمن هلو وانجر اندس مرن بلو سيدنا آدم يتيقو جزي الله سبحانه وتعالى أزلي بهنا وكتوه لن يأوك هنا كيف عرفت محمدا ولم أخلقه بعد محمدا اندس أوكو اسكاهن قنا الفترك تمكو يا لاتشو جزي منال سيدنا آدم عليه السلام يا ربي لما خلقتني ونفخت في الروح يفتر كنجزينا روحا ينفها بنجزي رفعت رأسي راسي كان للركنينا ورأيت على قوائم العرش مكتوبا يا عرش مكوم يا وش لا يتصفوا أيهن لا إله إلا الله محمد رسول الله صلى الله عليه وسلم ملون أيهن كزياس وعلمت أنك لم تضيف إلى اسمك إلا أحب الخلق إليك ولا أنت سمح سجته أفكو أنت زندي بلتث ودد نبي بس لما انكوها له سيدنا آدم عليه السلام الله تعالى مار الله تشو وانجلات تشو إيه كان يا عاشوراء كان نبرا إيه كستاتي تكستبت سيدنا نوح عليه السلام هزوشا تشو كتطلق اللقبها لأسات تشو بسفينة تشو لا يتنشللو قنات يوم ورات وچن كاسقطرو بحالا ماشي نبره سفيناچو جبل الجودي غار هدا يرغاچونا بسلام ود مدر يوردوت يا عاشوراء كان نبره يا محرم 10ኛው ቀን ላይ ነበር እንደዚህ ሁ سيدنا موسى عليه السلام كفرعون شردنو بحروت سنتቆላቸው አልፈው ነጃ ያወጡበት ቀን فرعون يتفابتም ቀን እንደዚህ ሁ يا عاشوراء كان نبره يا عاشوراء كان بزونا غروتنا استناقدوال لذي انا وايهودوچ يا عاشوراء كان يصوموا نبي عليه الصلاه والسلام لمندنو يهنن كان متصوموت يالواچو غزي ايهي كانما موسى عليه السلام نجا وتو فرعون يتفابت كانو يعني موسى انا بني اسرائيل نجا يوتوبت فرعون كان يتفابت كانونا تلك كان سلهونا اسو لما اكبر الله لما مسجن نصوموا الله يالواچو غزي نحن أولى بموسى منكم بلوال لموسى ما يبلتكر بيهن وأنيانا بلو نبي عليه الصلاة والسلام يا عاشوراء أنك أنصوموا صحابو تشاتشون بسنة أنك أنصوموا عززوا تشو لذيانو يا عاشوراء أنك أنسلم أنصوم استيقوا إني أحتسب على الله تعالى أن يكفر السنة الماضية يألفا يعني يأندمت وانجل يأثمر البيي تكجر الله بلوى النبي صلى الله عليه وسلم عندهم دقمو الله تعالى لم يكتلوا آمات بهذا السن زتن يون كان اسوموا الله بلوى النبي صلى الله عليه وسلم أيهودوش لم يخالف زتن يون كان مسومات شوك أيهودوش قار تشبهن دهون من السن لم يخالف فلقونه نعم أسرن يوم بالتات أمار له على سوي شلال لمن دنو نبي عليه الصلاة والسلام صوموا بالله عز وجل نقر قنين صوم بفرض النساء هون بسنة النت يمي صوم صومنو عاشوراء للوچن مكستوش أحسن أقدوال زرزرن بانت أرسوم كان نزي كستوش بهاكل أبزان يوچو أسدستاش بيهونو
ለምሳሌ ሰይዱና ዩኑስ አለይሂ ሰላም ከሑት ከአሳ ነባሪው ሆድ ውስጥ ወጥተው በሰላም የዳኑበት ቀን የዚሁ የአሹራ ቀን ነበረ ሱብሃንአላህ። እንዲሁም ህዝቦቻቸውንም ተውበት አድርገው ተውበታቸውን አላህ የተቀበላቸው ቀን የዚሁ የአሹራ ቀን ነበረ። ሌሎችም ነብያት እንዲህ ያለ ክስተት ተከስቶላቸዋል። አዩብን አለይሂ ሰላም بنመለከት በአሹራ ቀን ነው አላሁ ተዓላ አግኝቷቸው የነበረውን ህመም ያነሳላቸው። 18 ዓመት ሙሉ ታመው አላሁ ተዓላን አሽረኝ ብለው ሳይለምኑ ለምን በጤንነት ይቆየሁበት ጊዜ እኮ ረጅም ጊዜ ነው አፍራለሁ ያን ሁሉ ጊዜ በኒዕማ ቆይቼ አሁን ትንሽ ያመኝ እንዴት አላህን በሽታውን አንሳልኝ ይለዋለሁ ብለው ሐያ አድርገው ሱብሃንአላህ ቆዩ። መጨረሻ ላይ ግን ከህዝቦቻቸው ከተከታዮቻቸው ሁለት ሰዎች ሪዳ ላይ ሲወድቁ ሰሙ ሱብሃንአላህ። እጅግ በጣም አዘኑ። እንዴት ነበረ ይህ ነገር የተከሰተው? ምን አሉ ሁለት ሙስሊም የነበሩ ሰዎች? አዩብ እኮ እንደው መጥፎ ወንጀል በጣም የቆሸሸ ወንጀል ባይሰራ ኖሮ እንዲህ አይነት በሽታ ወይም እንዲህ አይነት ይሄን ያክል ህመም አይታመም ነበረ ብለው የተነጋገሩ ጊዜ ይሄ ነገር እንግዲህ ከኢስላም አስወጣቸው። ለምን ነብይን ቆሻሻ ወንጀል ይሰራል ማለት ወልዒያዝ ቢላህ የነብይን ነብይነት አደን ረዳት ነውና በዚህ ንግግራቸው አደጋ ላይ የወደቁ ጊዜ እጅግ አዘኑ። ሰይዱና አዩብ አለይሂ ሰላም አላሁ ሱብሃነሁ ወተዓላ ለመኑት፣ ያ ረቢ ጌታዬ ሆይ እኔ ተጨነቅያለሁ ፈረጃውን አምጣልኝ ገልግለኝ አሉ ሱብሃንአላህ። ያኔ መሬቱን በእግራቸው እንዲመቱ አዘዛቸውና በእግራቸው መሬቱን ሲመቱት ሁለት ምንጭ ፈለቀላቸው። አንደኛው ምንጭ እንዲታጠቡበት ከሌላው ምንጭ ደግሞ እንዲጠጡ አላሁ ተዓላ አዟቸው። ሲጠጡ ውስጣቸው የነበረው በሽታ ሁሉ ተሻለ ተነሳላቸው። እንዲሁም ደግሞ ሲታጠቡበት ከላይ የነበረውም ህመም ለቀቃቸው ሱብሃንአላህ። ነዓም አዩብ አለይሂ ሰላም ሰውነታቸው አልተላም አልተቆራረጠም። ሰይዱና አዩብ አለይሂ ሰላም አልተቆማመጡም። አንዳንድ ሰዎች እንደሚሉት ትል ይወጣባቸው ነበር እንደሚሉት ይሄ እጅግ ቅጥፈት ነው። የአዩብ አለይሂ ሰላም ህመም ምንድነው የሚለው ሐዲስ ላይ አልመጣም። እኛ በሐዲስ ሙልተዚሞች መሆን አለብን። ነብዩ ያላሉትን ነገር አንልም። ነብዩ አለይሂ ሰላቱ ወሰላም የሰይዱና አዩብ አለይሂ ሰላም ህመም 18 ዓመት ያክል እንደቆየ ነግረውናል። ነዓም ከዚህ የበለጠ ግን እንዲህ አይነት በሽታ ነው ብሎ መናገር አይፈቀድም። እናቃለን ነብያቶች አለይሂም ሰላቱ ወሰላም ቁምጥናም ሆነ ለምጥ እንዲሁም ትል መውጣት የመሳሰሉት በሽታዎች አይዛቸውም። እንዲህ ያለው በሽታ ከሰው የሚያርቅ በሽታ ነውና ማለት ነው። ሰይዱና አዩብ አለይሂ ሰላም ከዚህ ህመማቸው ድነው ያኒ ቁምጥናም ሆነ ትል መውጣት ካልሆነው ሰውን ካጠገብ ከማያርቅ በሽታ ነገር ግን ረጅም ዓመት ታመውበትና ታግሰውት የነበረው በሽታ ከዚህ የዳኑበት ቀን የአሹራ ቀን ነበረ ሱብሃንአላህ። ይህም ክስተት በዚሁ ቀን የተከሰተው። ሌሎችም ክስተቶች ነበሩ። የመጨረሻው ምንጠቅሰው ክስተት አሳዛኝና ልብን የሚያሳምም ክስተት ነው። ይህም ከነቢዩ አለይሂ ሰላቱ ወሰላም ኡመቶች ውስጥ ከሰሓቦቻቸው ውስጥ አንዱ የሆኑት እንዲያውም የልጃቸው ልጅ የሆኑት ሰይዱና አልሑሰይን ኢብኑ ዓሊይ ረዲየላሁ ዐንሁማ ላይ የተከሰተው ክስተት ነው። ይህም ክስተት እንዴት ነበረ? በዘመናቸው ሰይዱና ሑሰይን አለይሂ ሰላም መቼም ታላቅ ሰው ናቸው፣ ዓሊምም ናቸው። ነቢዩ አለይሂ ሰላቱ ወሰላም የመሰከሩላቸው ከጀነት የወጣቶች መሪዎች ሁለቱ አንዱ እሳቸው ናቸው። አልሑሰይንና አልሐሰን ታላቅ ወንድማቸው ሐሰንና እሳቸው ሑሰይን ሁለቱም የጀነት ወጣቶች መሪዎች እንደሆኑ ሰይዶች እንደሆኑ ገልጸውላቸዋል። ነቢዩ አለይሂ ሰላቱ ወሰላም ሑሰይኑ ሚኒ ወአና ሚን ሑሰይን እኔ ከሑሰይን ከኔ ነው እኔ ደግሞ ከሑሰይን ነኝ ብለዋል። ያኒ መሐበቲ ለሁ ካሚለ ለሱ ያለኝ ውዴታ ሙሉ ነው። ወመሐበቱሁ ሊ ካሚለ እሱ ደግሞ ለእኔ ያለኝ ያለው ውዴታ ሙሉ ነው ብለው የተናገሩላቸው ሰይዱና አልሑሰይን ረዲየላሁ ዐንሁ በዚህ ቀን ላይ
በዛሊሞች እጅ ተገደሉ፣ አንገታቸው ተቆረጠ። ይህ ቀን አሹራ ቀን ነበረ። የተገደሉበትን ቦታ ከርበላ የተባለችው የኢራቅ ከተማ ውስጥ ነበር። ሰይዱና ሁሰይን በዛሊሞች እጅ ተገደሉ። እሳቸው ሸሂድ ሆነው አለፉ፣ ደረጃቸው የላቀ ሆነው። እነዚህ እሳቸውን የገደሉ ሰዎች ግን እጅግ የከበደ ወንጀል ላይ ወደቁ። አላህ ይጠብቀን። ለምን እንዲህ ያሉትን ታላቅ ሰው መግደል፣ ከሙስሊሞች አንዱን እንኳን መግደል ዙልም ነው። ከዙልምም ሁሉ የከፋ ዙልም ነው። ከኩፍር በኋላ ተከትሎ የሚመጣ ትልቅ ወንጀል ነው። فكيف بسبط النبي صلى الله عليه وسلم ታዲያ سيدنا حسين የነብዩ عليه الصلاة والسلام የልጃቸው ልጅ የነብዩ عليه الصلاة والسلام የአይን ማረፊያ የሆኑትን سيدنا حسين መግደል እንዴት ሊሆን ነው? ምን ያህል ነቢዩን ዓለይሂ ሰላቱ ወሰላም ያስከፋል? ምን ያህል ነቢዩን ዓለይሂ ሰላቱ ወሰላም ያሳዝናል? ምን ያህል ነቢዩን ዓለይሂ ሰላቱ ወሰላም ያሳምማል? ሱብሓነላህ። ይህ ክስተትም የተከሰተው በዚሁ በአሹራ ቀን ነበረ። በአሹራ ቀን ሰይዱና ሁሰይን ረዲየላሁ አንሁ በ56 ዓመታቸው ነበረ እየተገደሉት። በ62ኛው ሂጅራ ላይ 56 ዓመት ልጅ ሆነው ከብዙ ልጆቻቸው ጋር እዚያ በረሃ ላይ የሚጠጡት እንኳን ውሃ ከልክለዋቸው እንዳይጠጡ አሰቃይተው ገለዋቸው። ሱብሃንአላህ። አንገታቸውን ሁላ ቆርጠው ወሰዱ። ያ አንገታቸው የተወሰደለት ሰው ብትርን ይዞ የሰይዱና ሁሰይንን ምላስ የነካካ ይስቅ ነበረ፣ ከንፈራቸውን እየነካካ ልክ እንደ አሸናፊነት የተሰማው ማለት ነው። ሰይዱና ሁሰይን ግን ያ ከንፈራቸው ነቢዩ ዓለይሂ ሰላቱ ወሰላም የሳሙት ከንፈር ነው። ሱብሃንአላህ። ምን ያህል ዙልም ላይ እንደወደቁ ሰዎቹ ከዚህ መገመት አይቸግርም። ይህ ቀን የአሹራ ቀን ነበር። ይህንን ታላቅ ቀን፣ ብዙ ክስተቶችን ያስተናገደውን ቀን እንድናስበው እንድናስታውሰው በመልካም መልኩ በዒባዳህና በጣዓ እንድናሳልፈው ራሴንም እናንተን ማስታውሳለሁ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አሰላሙ ዓለይኩም ያ ሸንተል መዲና፣ አንቱ የአላህ ወዳጅ የዓለሙ ጀግና፣ ባንቱ እኮ አበራ ደመቀ እስልምና። አሰላሙ ዓለይኩም ያ ሸንተል መዲና፣ አንቱ የአላህ ወዳጅ የዓለሙ ጀግና፣ ባንቱ እኮ አበራ ደመቀ እስልምና። አሰላሙ ዓለይኩም ያ ሸንተል መዲና፣ አንቱ የአላህ ወዳጅ የዓለሙ ጀግና፣ ባንቱ እኮ አበራ ደመቀ እስልምና። አልሐምዱሊላሂ ሽኩር ለረበና ሸልሙ ለሰጠን ይህን እስልምና ኡመት አደረገን ደግሞ የሰየዲና ከዚህ በላይ ዕጣ ታዲያ የት አለና። አሰላሙ አለይኩም ያ ሸንተል መዲና አንዱ ያላ ወዳጅ የዓለሙ ጀግና ባንቱ እኮ አበራ ደመቀ እስልምና። መርጦ ነው የሰጠን ይህን እስልምና በዘርም አይደለም ደግሞ በዝምድና ሂዳያ ከሱ ነው ከአላህ ከረበና ትልቅ ስጦታ ነው ይህ እስልምና። አሰላሙ አለይኩም ያ ሸንተል መዲና አንዱ ያላ ወዳጅ የዓለሙ ጀግና ባንቱ እኮ አበራ ደመቀ እስልምና። በመካ ከተማ በዛ በጨለማ በኩፍር ተውጦ በዛ ድንቁርና ኑር አርጎ ላካቸው የእኛን ሰየዲና ህዝቡን እንዲጠሩ ወደ እስልምና። አሰላሙ አለይኩም ያ ሸንተል መዲና አንዱ ያላ ወዳጅ የዓለሙ ጀግና ባንቱ እኮ አበራ ደመቀ እስልምና። መጣራት ጀመሩ የእኛ ሰየዲና ከውስጥ ሊያጠፉ የቀልብን ድርቅና እናንተን ያስገኘ አንዱ አላህ ነውና አላህን ተገዙ ሽርክን ራቁና። አሰላሙ አለይኩም ያ ሸንተል መዲና አንዱ ያላ ወዳጅ የዓለሙ ጀግና ባንቱ እኮ አበራ ደመቀ እስልምና። ብለው ነገሯቸው ለመካ ህዝቦች እንዴት ያለ ነብይ ጠባዩ ሚመች በአላህ ያመኑ ተቀበሉትና ማወደስ ጀመሩ እሱ ይመጣልና። አሰላሙ አለይኩም ያ ሸንተል መዲና አንዱ ያላ ወዳጅ የዓለሙ ጀግና ባንቱ እኮ አበራ ደመቀ እስልምና። ከጎናቸው ቁሙ ነቢን ወደዱና እመ
ሞትን ትተናል በዚህ በእስልምና ደስታን አግኝተናል ወጥቶ ድንቁርና ታጠገቡ ታለን እኛ ሰይዲና አሰላሙ አለይኩም ያ ሸንተር መዲና አንዱ ያላ ወዳጅ ያለሙ ደግና አንዱ ክብራና ክብራት አድማጮቻችን ከሞላና ዶክተር ሼክ አቡበከር ሱለይማን ደርስ እንደዚህም ደግሞ ከአንድ መንዝማ ግብዣ በኋላ ተመልሰን ተገናኝተናል። አሁንም አብራችን ትቆይ ዘንድ መልእክታችንን እናስተላልፋለን። ሁላችንም ደርሱ ላይ እንደሰማ ነው መውላና ያኔ ስለ አሽራ ስለተከሰቱ ድንቅ ድንቅ ነገሮች እየተቃቀሱልን ነበረ። በስተመጨረሻ ላይ ግን የሰማ ነው አንድ ልብን የሚያሳዝን እንደዚህ ደግሞ ያኔ ውስጥን ሀዘን የሚያላቅስ ነገር ሰምተናል። እሱም ስለ ሰይድና ሁሴን ረዲየላሁ ዐንሁ የኢትን ዓለም የመለያየታቸው ሁኔታ በምን ሁኔታ እንደነበረ ነው። እስኪ ኡስታዝ ስለዚህ ታሪክ አጠር አድርገህ ያኔ የተረዳኸውን ነገር ከደርሱ ሙሉም ባይሆንም እስኪ ስለ ሰይድና ሁሴንን በተመለከተ ምንድነው ከደርሱ የተረዳኸው ስለሳቸው አንተ ምን ትላለህ? ያው ዶክተርን አላህ ሱብሃነሁ ወተዓላ ይጠብቃቸውና በደርሳቸው ላይ ገልጸውታል። እና ምንድነው ለሰይድና ሁሴን የተከሰተው አህሉል ኩፋ እንትን በደረሳቸው ጊዜ የሙአውያ ሞት በደረሳቸው ጊዜና እንዲሁም ደግሞ የዚድ ኢብኑ ሙአውያ ስልጣኑ እንደያዘ በደረሳቸው ጊዜ ያደረጉት ምንድነው ወደ ሰይድና ሁሴን ነበረ መልእክት የጻፉት። ማለትም እነሱ ከሰይድና ሁሴን ጋር እንደሚሆኑ ከሳቸው ጋር በይዓ እንደሚያደርጉ እሳቸው እንደሚጠብቋቸው እንደዛ ነበር የጻፉት። እንዲሁም ደግሞ ከኢራቅ በኩል እንደዚህ አይነት ነገር ነበር የመጣውና በዚህ ጊዜ ሰይድና ሁሴን ያጎታቸው ልጅ ሙስሊም ኢብኑ አቂልን ይልኳቸዋል ከተወሰኑ ሰዎች ጋር። ይህን የሰማው የዚድ ግን ሱብሃንአላህ ኢራቅ ላይ ዑበይዱላህ ኢብኑ ዚያድ የሚባል ሰው እዛ ጋ ይመድብና ከዛ ሙስሊም ኢብኑ አቂልን እንዲገደሉ ያደርጋል። ከዛም ሰይድና ሁሴን ይህን አልሰሙም ነበር እና በአንድ ቀን ልዩነት ነበረ ይህን ሳይሰሙ መውጣት ወይም ወደዛ ማሰብ ይፈልጋሉ። ነገር ግን ሰሃብቶች ታላላቅ የምንላቸው እነ ኢብኑ አባስ፣ እነ ኢብኑ ዑመር፣ እነ ጃቢር፣ እነ ኢብኑ ዙበይር ሌሎችም ማለት ነው በጣም ይሄ ነገር አላማራቸውም ነበርና ሰይድና ሁሴን እንዳይሄዱ ብዙ ጥረው ነበረ። ሁሉም የተቻላቸውን ያክል ምክር አድርገው ነበረ ማለትም ከዛ ወደዛ እንዳይሄዱ ማለት ነው ሰይድና ሁሴን። ነገር ግን አላህ ስብሃነሁ ወተዓላ ነው እሱ የቀደረው ነው የሚሆነው። hatta አብዱላህ ኢብኑ ዑመር በጣም እያለቀሱ ነበር ሰይድና ሁሴንን አስተውዲዑከላህ እያሉ የሸኛቸው እና ሁሉም አልፈለጉም ነበር ሰይድና ሁሴን መሄዳቸውን። ግን አላህ የሻው ነው የሚሆነው ሄዱ እና ማን የተገናኙት መንገድ ላይ ማንጋ ነበረ ሰይድና ሁሴን ቁጥራቸው ትንሽ ነው ወደ 72 የሚሆን ነው። መንገድ ላይ ያገኙት እና ማን ነው ወደ 4000 የሚሆን ሰው ማለትም ከማን በኩል ከብኑ ዚያድ በኩል ነበረ የተላከባቸው። እና በዚህ ጊዜ ሰይድና ሁሴን ምን አሉ ሶስት ነበር ምርጫ ያቀረቡት፣ ወይ ልመለስ አሉ ምክንያቱም ሁኔታው አላማራቸውም፣ ወይም ደግሞ ወደ ሌላ ቦታ እንሂድና ያው ሀርብም እንዲህ እንትን ካለን እንጋጠም አሏቸው፣ ወይ ደግሞ ወደ የዚድ ማለት ነው እንድደርስ ተውኝ ነበር ያሏቸው። በዚህ መካከል ግን በጣም አንድ መጥፎ ሰው ነበረ ሽምር ኢብኑ ዚልጃውሸን የሚባል ሰውዬ ነበር እና እሱ በዚህ ሀሳብ እንደማይስማማና በጭራሽ ለመጋደል ዝግጁ እንደሆነ እንትን አለ። እናም በዚህ መካከል ማለት ነው ይሄ ነገር ተከሰተ፣ መጋደል ጀመሩ። እነዛ 4000 ናቸው እንደዛም ይሁንና በዚህ መካከል ግን ከፊል ማለት ነው ከ4000 ውስጥ ወደ ሰይድና ሁሴን የተቀለበሱ ወይም ደግሞ ወደ ሰይድና ሁሴን የገቡ አሉ። ምክንያቱም ነገሩ ሲያዩት የነዚህኞቹ ዓላማ የነዚህኞቹ ቡድን ዓላማ ምንድን ነበር? ሰይድና ሁሴንን መግደል ነበር ዓላማቸው ከመጀመሪያው እና ያላማራቸው ወደ ሰይድና ሁሴን የገቡ ነበሩ። ከዛ በኋላ ያው ማዕረካው ተካሄደ። ሱብሃንአላህ እነዛ ቁጥራቸው ብዙ ነበርና እንዳለ ከበቧቸው እንዳለ እንተናሏቸው ጨረሷቸው። ሰይዱና ሁሴን አለይሂ ሰላምም ከውሃ ተከለከሉ። አያታቸው ሰይዱና መሐመድ አለይሂ ሰላቱ ወሰላም ከጣቶቻቸው ውሃ ፈልቀው ስንት ሷሃበቶች እንዳላጠጡ ሰይዱና ሁሴን ግን ከውሃ ተከለከሉ እንዳይጠጡ ተደረጉ።
በዚህ ሁኔታ ላይ ያሉ አንደኛው በቀስተሮሮ አንገታቸውን መታቸው ሰይዱና ሁሴንም ዱዓ አድርገውባቸው ነበር ነዛ ሰዎች ላይ እና እንዳለ ነዛ ሰዎች አማማታቸው አብዛኞቹ በጣም አስቀያሚ በጣም ዘግናኝ በሆነ መልኩ ነበር ለምሳሌ ከነሱ መካከል ወይም ደግሞ ያ ለምሳሌ ሰይዱና ሁሴንን በቀስት የመታቸው በውሃጥም ነበር የውሃጥም አላህ Subhanahu Wa Ta'ala ለቆበት በዛ መልኩ ነው የሞተው ሌሎችም አንዳንዶቹ እብደት እየተከሰተባቸው እንደዚህ አይነት ነገር በመጥፎ ሁኔታ ነበር የሞቱት ማለት ነው እናም ያው ሰይዱና ሁሴንን ሰውነታቸውን በሰይፍ ብዙ ቦታ ነበር የወጓቸው የመጣቸው ከዛ ማልፎ ያው ራሳቸውን ለማቁረጥ ሞክሮ ነበር እና አንደኛው ለምሳሌ ሰይዱና ሁሴንን ራሳቸውን ለማቁረጥ በሚመጣ ጊዜ አላህ Subhanahu Wa Ta'ala ቀኝ እጁን ፓላራይዝ እንዲሆነው አደረገው ከዛ በኋላ ሸምር ኢብኑ ዘል ጀውሻን ነሱ መጥቶ ነበር ሱብሃንአላህ ሰይዱና ሁሴንን ቅንጭላት አንገታቸውን ከሰውነታቸው የቆረጠው እናም በዛ ጊዜ የታየ ነገር ነበር ለምሳሌ በጣም ከራሳቸው ከራስ ቅላቸው ወደ ላይ የሚታይ እጅግ የሚያብረቀርቅ ብርሃን እንደወጣም ይናገራሉና ሰይዱና ሁሴን ሰውነታቸው ላይ ሲታይ ማለት ነው ምንድን ነው የተገኘው 33 ጊዜ እንደተወጉ እንዲሁም ደግሞ 34 ጊዜ ማለት ነው እንደተመቱ ነበር ማለት ነው ይሄ የሚያሳየውና እና ያው በዚህ መልኩ በጣም አሰቃቂ በሆነ መልኩ ነበር ሰይዱና ሁሴን እንዲሁም ሌሎች ከቤተሰቦቻቸው እንዲሁም አብሯቸው የነበሩት የተገደሉት ይሄ ነገር የተከሰተው በዚህ መልኩ ነበር ሱብሃንአላህ በጣም ያሳዝናል ክስተቱ በጣም ውስጥን የሚያቆስል ነገር ነው ነገር ግን ያላህ Subhanahu Wa Ta'ala መሻአት ለሆነ እሱ የፈለገው እንደሆነ ያሻው ነገር አይቀርም እና ምንም ማድረግ አልተቻለም ሰይድ ሁሴንን አላህ Subhanahu Wa Ta'ala ይሰናላቸው የተገደሉት ከርበላ በሚባል ቦታ በ56 አመታቸው ነበር ጀግና ያው ሰይድ ሁሴን ሲገደሉ እህታቸው ዘይነብ ያለችው ነገር አለ እንደዚህም ደግሞ ነብያችን ሰለላሁ ዐለይሂ ወሰለም እሳቸው ህፃን ሳሉ ከኡሙ ሰለማ ጋር በነበሩበት ጊዜ የተከሰተ ነገር ነበርና እስኪ ስለሱ አው አሁን የተከሰተው ነገሮች አሉ ነገር ግን አሁን ላይ ያው እስላምና ኪነጥበብ ዝግጅታችን የቀረበ ይመስለኛል እናም አየሩን ለእስላምና ኪነጥበብ ፕሮግራም ለቀን ከዛ በኋላ ብንመለስበት እንደዛ ይመስለኛል ናም አሁን የእስላምና ኪነጥበብ ዳይር ፈጥሷል ኢንሻአላህ ከዚህ በኋላ የምንመለስበት ነው የሚሆነው አሁን ወደ እስላምና ኪነጥበብ ዝግጅታችን እንሸጋገራለን ያው በዛሬው እስላምና ኪነጥበብ ዝግጅታችንን የምናቀርብላችሁ ያው ሳና ያለው ስለ ታላቁ ቀን يعني አሳዛኝ ጥሩ ነገርን አስተሳሰብ የሚሆነ የተከሰተበት ቀን ነውና ስለ ነቢያቶች በተለይ ደግሞ ለነቢያቶች ብዙ ነገሮች የተከሰተበት ቀን እንደሆነ መጠን እነዛ ነቢያቶች ደግሞ يعني ህክማ እንዳላቸው ጥበበኞች እንደሆኑ የሚያሳይ ተግባራቸውን ነው የምንገልጸው የሚሆነው አብራችን ቆዩ በቀጥታ ወደ እስላምና ኪነጥበብ ዝግጅታችን አሸጋገርኳቸው እስላምና ኪነጥበብ በዚህ ዝግጅታችን ከፕሮግራሙ አዘጋጆችና ከአድማጮች የተዘጋጁ የተለያዩ እስላማዊ ወጎች መጣጥፎችና ግጥሞችን የምናቀርብበት ልዩ መሰናዶ ነው። እስላምና ኪነጥበብ በአሽራ ቀን ከተከሰቱ አስደናቂ ክስተቶች መካከል ነቢዩላህ ኢብራሂም አለይሂ ሰላም ከጀባሩ ነምሩድ ከእሱ ከፈጸመባቸው አስቀያሚ ነገር ማለትም እሳት ላይ ከወረወራቸው ከዛ የወጡበት ቀን ነበረ እንደምናውቀው ነቢዩላህ ኢብራሂም አለይሂ ሰላም ያኒ ኸሊሉላህ ወይም ደግሞ የአላህ ወዳጅ በመባል የሚታወቁ ነቢይ ናቸው እሳቸውም በአላሁ ስብሓነሁ ወተዓላ ላይ ያላቸው ተወኩል እጅግ ላቅ ያለ ነበረ ወደ እሳት ንምሩድ በሚጥላቸው ሰዓት يعني كأساتو نبل بالي التنسى هزبو تنخوان ساتو مقرب ساكتاتو وسن تسرتو نبارنا ودزا ودساتي ورواتو
ነገር ግን ነቢዩላህ ኢብራሂም አለይሂ ሰላም በዛን ሰዓት ምንድን ነበር ያሉት? ሐስቢ አላህ ወኒዕመል ወኪል፣ ያኒ አላህ ሱብሓነሁ ወተዓላ በቂ ነው በማለት ሙሉ ተወኩላቸውን በአላህ ሱብሓነሁ ወተዓላ ላይ አድርገው ጥበበኛ የሆነው ጌታችንን አላህ ተዓላ እሳትን ያኒ ኩኒ በርተን ወሰላም አላ ኢብራሂም በኢብራሂም ላይ ሰላም ያለሽ ብርዱም እንዳይገድላቸው ያኒ ቀዝቃዛ ሆነች። ነገር ግን ቀዝቃዛ ሆና ደግሞ ቅዝቃዜ ዋሳቸውን እንዳይጎዳቸው ሰላም ያለሽ ሁኝላቸው ነበር ያላት አላህ ስብሓነሁ ወተዓላ። ይህም የአላህ ስብሓነሁ ወተዓላን ጥበበኛነት ያስረዳናል። ነቢዩላህ ኢብራሂምም አላሁ ተዓላ በቂያቸው እንደሆነ ያውቁ ስለነበረ ከዛ ከሳት ውስጥ ያኔ የታሰሩበት ገመድ እንጂ እሳቸው ምንም አይነት ነገር እንዳልነካቸው ሳይነካቸው ነበር አላሁ ተዓላ ከዛ እሳት ያወጣቸው። ይህም ቀን የመሐረም አስረኛው ቀን ወይም ደግሞ የአሹራ ቀን ነበረ። እንደምናውቀው ነቢያቶች አለይሂም ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ ከፈጠራቸው ፍጡራኖች ሁሉ በላጮች፣ እንደዚህም ደግሞ ጥበበኞች ናቸው። ለዛም ነቢዩላህ ኢብራሂም አለይሂ ሰላም ያኒ ኑምሩድ እኔ ጌታቸው ነኝ እያለ በሚጠራበት ሰዓት ያኒ ለዚህ ለካፊር ማለት ነው የቁርአን አንቀጽ ቢያቀርቡለት ላያምን ይችላልና በሕክማ ጥበብን ተጠቅመው ምንድን ነበር ያቀረቡለት? የአቅል ማስረጃ፣ የአእምሮ ማስረጃ ነበር ያቀረቡለትኝ። እሱንም አላህ ስብሓነሁ ወተዓላ በተከበረ የቁርአን አንቀጽ ላይ የገለጸው ነው። አዎ አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂም ዓለይሂ ሰላም በዛ ጀባር በሆነ ንጉስ ላይ መረጃ እንዳደረጉበት አላህ ስብሓነሁ ወተዓላ በቁርአን ነግሮናል። እናም ይህ ሰውዬ ወይም ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም ለዚህ በጣም ዛሊም ለሆነ ንጉስ ምን ባሉት ጊዜ በቁርአን እንደተጠቀሰው ኢዝ ቃለ ኢብራሂሙ ረቢ አለዚ ዩሕይ ወዩሚት፣ አላህ ስብሓነሁ ወተዓላ እሱ ነው ጌታዬ ሕያው የሚያደርግ እንዲሁም ደግሞ የሚገል ባሉት ጊዜ እሱ ምንድን ነበር ያለው? ቃለ አነ ኡሕይ ወኡሚት፣ ማለትም ምን አለ እኔም እኮ የፈለግኩትን ሕያው አደርጋለሁ እንዲሁም እገላለሁ ብሎ ምን ይላሉ፣ ምን ይጠቅሳሉ ዓለሞች? አንደኛው የመገደል ፍርድ የተፈረደበት ባሪያ፣ አንደኛው ደግሞ እንዲሁ ነጻ የተባለ ያንን አስመጥቶ አንደኛውን ገደለ፣ እንዲገደል አደረገ። አንደኛውን ደግሞ ምን አደረገ? ትቼዋለሁ በማለት ምን አለ? ይሄው እኔ አንደኛው እንዲሞት አደረግኩኝ፣ አንደኛው ደግሞ ህያው እንዲሆን አደረግኩኝ በማለት ነበር ያላቸው ለነቢዩላህ ኢብራሂም። ነገር ግን ነቢዩላህ ኢብራሂም አለይሂ ሰላም እጅጉን አእምሯቸው ብልህ ፈጣን ነበሩ። ሁሉም ነቢያቶች በዚህ ይገለጻሉ። እና ምንድን ነው ምን አሉት? አላህ ስብሓነሁ ወተዓላ ሲነግረን قال إبراهيم فإن الله يأتي بالشمس من المشرق فأتي بها من المغرب فبهت الذي كفر. ማለትም ነቢዩ الله إبراهيم ምን አሉት? الله سبحانه وتعالى ፀሐይን በምስራቅ ወጣ እንዲሁም በምዕራብ እንድትገባ ያደርጋታል። አንተ ደግሞ እስኪ በምዕራብ ወጣ በምስራቅ እንድትገባ አድርጋት ባሉት ጊዜ በዚህ ጊዜ አፉ ተዘጋ፣ ምንም ማለት አልቻለምና ሁጃ አቀረቡበትና ይህ የምንረዳው ነቢያቶች በጣም ብልህ ፈጣን እንደሆኑ ነው። እንዲሁም እዚህ ላይ አእምሯዊ ማስረጃ መረጃ እንደሚሆን አንድ ሰው ለምሳሌ እኛ ክርክር ሊኖረን ይችላል። በእስልምና የማያምን ሰው የሆነ በቁርአን በሐዲስ የማያምን ሰው ቢያጋጥመን አእምሯዊ መረጃዎችን አስቀምጠን ያንን ነገር እውነታነቱን ማረጋገጥ እንደምንችል ነው እንጂ ለምሳሌ አላህ ስብሓነሁ ወተዓላ ያለ ቦታ ያለ ነው። ይሄ ሙስሊሞች እምነት ነው እና ይህን ለምሳሌ በአእምሯዊ መረጃ ብንወስድ አላህ ቦታን ሳይፈጥር በፊት ያለ ቦታ ነበር። ቦታን ከፈጠረ በኋላ አይቀያየርም፣ ከቦታ አይፈልግም። ይህ አእምሯዊ ማስረጃ ብናቀርብ ምን አይባልም፣ አይ ይሄ አእምሮ ነው ወይም ፍልስፍና ነው ብለን ልንወስደው አንችልም። ይልቁንስ ሀታ ነቢያቶች አእምሯቸውን ተጠቅመው በቁርአን በሐዲስ ማመን የማይችሉትን በእንደዚህ አይነት መልኩ መረጃ በመስጠት እንትን ማለታቸውን እንረዳለን እና ይሄ ትልቅ ሕክማ ነው ማለት ነው። ናም ነቢዩላህ ኢብራሂም አለይሂ ሰላም እሳቸውም ሆኑ ሌሎች ነቢያቶች በሕክማ በጥበብ የተሞሉ ናቸው። ለዛም አይባልም ነቢያቶች ይዋሻሉ አይባልም ነቢዩላህ ኢብራሂም አለይሂ ሰላም ሶስት ውሸቶችን ዋሽተዋል የሚባለው ነገር ምንድን ነው ማለት ነው? ውሸት ነው። ምክንያቱም ነቢያቶች የታላቅ ሙዕጅዛ ባለቤቶች ናቸው። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ የሰው ልጆችን ወደ ትክክለኛ ጎዳና እንዲመሩ የላካቸው ናቸው እና ውሸት የሚባለው ነገር በእነሱ ላይ ፍጹም አያመችባቸውም። ይህን ልናውቅና ልንጠነቀቅ ይገባል።
በአሽራ ቀን ከተከሰቱ አስደናቂ ክስተቶች መካከል ነቢዩላህ ኑህ አለይሂ ሰላም ከጥፋን የወጡበት ወይም የዳኑበት ቀን ነበረ። ከዛ በፊት ይህ ክስተት ከመከሰቱ በፊት ነቢዩላህ ኑህ አለይሂ ሰላም 950 ዓመታትን ያክል ዳዕዋ አድርገዋል። ነገር ግን በጣም የሚያስገርመው ነገር ምንድነው? ይህን ያክል ዓመት ሁሉ ህዝቦችን ወደ እውነተኛው መንገድ እየተጣሩ ሳሉ ነገር ግን 83 ሰዎች ብቻ ነበሩ በሳቸው ያመኑት። ይህም አንድ የሚያስተምረን ትልቅ ነገር አለ። በተለይ ደግሞ ለአሳቲዛዎች፣ ለመሸይኾች፣ ለታላላቅ ዒድን አስተማሪዎች ማለት ነው ሞዴል ተደርገው ሁሉም ነቢያቶች ያኔ የመጡበትን መንገድ ያስተምራሉ፣ ይለፋሉ፣ ብዙ ይደክማሉ። ነገር ግን የነቢዩላህ ኑህ አለይሂ ሰላምን እንደ ጊዜያትም እንደ አመታቶች መዘመን በምናይበት ሰዓት ብዙ አመታትን ይህን ያክል 950 አመታትን ያክል እንኳ ጥሪ አድርገው ተስፋ አልቆረጡም ነበረ። ሁሌም ሰዎችን ወደ ሐቂቂ ጎዳና ይጣሩ ነበረ እና በዚህ ላይ ሰብር ማድረግ እንዳለባቸው አሳቴዛዎች ምንም ያክል እንኳ አንድ ሰው ሁለት ሰው እንኳ ከነሱ የሚማር ቢሆንም እንኳ ሐቅን ነገር እስከያዙ ድረስ ከሐቅ ወደኋላ ማለት እንደሌለባቸው፣ ተስፋ መቁረጥ እንደሌለባቸው፣ በሐቅ ላይ ሰብር ማድረግ፣ ትዕግስት ማድረግ አላሁ ስብሓነሁ ወተዓላ የመራውን ማንም እንደማያጠመው፣ አላህ ያጠመመውን ደግሞ ማንም እንደማያቃነው አውቀን ሁልጊዜም ተስፋ ሳንቆርጥ ወደፊት ማለት እንዳለብን የእሳቸው ከህይወታቸው ያደረጉት ነገር ያስተምረናል ነው። በስተመጨረሻ በኩል ግን ይህ ክስተት ተከሰተ። አዎ ነቢዩላህ ኑህ አለይሂ ሰላም ሰዎችን ወደ እስልምና 950 ዓመት ያክል ቢጠሩም እነዚህ ሰዎች በጣም ሲያስዋሿቸው፣ ሲሰድቧቸው፣ ሲመቷቸው አንዳንድ ጊዜ ሀታ ፊንት እስከሚወርቁ ድረስ ብዙ ነገር ሲያደርሱባቸው ቆዩ። ከዛ ውስጥ ያመኑላቸው ትንሽ ነበሩና ይህንን አመት ሁሉ እንትን ብለው አላህ ስብሓነሁ ወተዓላ ዋሂ አወረደላቸው ከእነዚህ ካመኑት ሌሎቹ እንደማያምኑ። ከዛም አላህ ስብሓነሁ ወተዓላ ከሰማይ ባወረደው ዝናብ እንዲሁም ደግሞ ከመሬት በወጣው ውሃ ማለት ነው እንዳለ እንዲጥለቀለቁ አደረገ ካፊሮችን ትልቁም ትንሹም ሳይቀር ማለት ነው። በእርግጥ ትናንሾቹ ማለትም ህፃናቶቹ ለምን እንደሞቱ ቢል አላህ ስብሓነሁ ወተዓላ ያውቃል። በአዘልይ በሆነ እውቀቱ እነዚህ ህፃናትም አድገውም በኩፍር ላይ እንደሚሆኑ እና ለዛም ትንሾችም ትልቆችም በአጠቃላይ ማለት ነው ካፊሮቹ እንዲሞቱ ተደረገ። ነቢዩላህ ኑህ እና ከእርሳቸው ጋር ያመኑት ሰዎች ግን በዛች በመርከብ ላይ ሆነው ማለት ነው አላህ ስብሓነሁ ወተዓላ እንደነገረን ወስተወት አለል ጁዲይ ጁዲይ ከሚባል ተራራ እስከሚያርፉ ድረስ ማለት ነው አላህ እየጠበቃቸው ከዛ ጥፋት ሊድኑ ችሏል። እናም እዚህ ጋር አላህ ስብሓነሁ ወተዓላ ወስተወት አለ ጁዲ ሲል እዚች ጋ የምናየው ነገር አለ፣ ሁላችንም ማወቅ ያለብን እሱም ኢስተወት ማለት ተደላደለች ነው። እንግዲህ ኢስተዋ ከሚለው ቃል የመጣ ነው ይቺ ኢስተወት የምትለዋ። እናም አሁን አላህ ስብሓነሁ ወተዓላ በሌላ ቁርአን አንቀጽ አርራህማኑ አለል አርሽ ኢስተዋ ሲለን በጭራሽ ማለት ነው ይህ እስቲዋ ማለትም ወደ አላህ ስናስጠጋ ለነቢዩላህ ኑህ ሰፊና ወይም መርከብ ያስጠጋ ነው የእስቲዋን ትርጉም እንዳልሆነ በግልጽ እንረዳለን። እስቲዋ ወደ 15 የሚጠጉ ትርጉሞች አሉ። ከነዛ ውስጥ መካከል አንዱ መደላደል ነው። መደላደል ለአላህ ስብሓነሁ ወተዓላ እንደማያመች ፍጥረታትን እንደማይመስል በዚህ እናረጋግጣለን። የመርከቧ እስቲዋ እና በጭራሽ ከአላህ ጋር ልናመሳስለው አንችልም። ስለዚህ አላህ ስብሓነሁ ወተዓላ በመደላደል ወይም በቦታ በአቅጣጫ በመስፈር እንደማይገለጽ የምንረዳው ነገር ነው። ከምርጥ ምርጥ መርጦ ጀሊል ቢልካቸው የእኛ ፍንት አድርጎ ከፍ አለ ስማችን እላይ ላይ አድርጎ ዝቅ የለም ባንተ ስም ማደግ እንጂ መዝለቅ የኑሮሁን ቀለም ቀርቦ በመለቅለቅ ዝቅ የለም ባንቱ ዲን ማደግ ነው ከፍ ከፍ ማጎምራት ነው እንጂ የለንም መቀጠፍ ወልገድ የለም ዘመም አንቱን ይዞ መንጠፍ። ጀሊሉ ይህን ስም በክብር ሲያኖገው በተጠራ ቁጥር እንዲጠራ አድርጉ ከሱ ስም ያስጠጋው ኑር ነው የእኛ ፈንታ ጽልመቱን አስወጋጅ ግዑዛንን ንዶ ለአላህ ቆሞ ሰጋጅ ኑር ነው የእኛ ፈንታ ስሙ ብቻ በቂ ንቁውን አብርቶ የቆዘመን አንቂ
ኢየሱስም አይደል ወይ ስንቱን የፈወሰ ስንቱን ያነገሰ መቃም ያደረሰ ቢታሰስ ቢደሰስ ሙሉ ፍጥረት ዓለም ይህን ስም ከፍ አርጎ ከፍ ያላለ የለም። የዱንያን ክስማን ክስ ገፍትሮ ወደዛ ሲድቅን ያቆመው ከእልቅና ታዛ ዑመርን ያቀና ፈጅግን ወግንኑ ከአቅራቢያቸው ጫሃ ሸይጣንን አምንኑ ሀይባ ያላበሰው ልቡን ያወመነው የዛ የፍጡር ፈርድ የረሱሉ ስም ነው። የህላዊን ጭቃ ጠራርጎ እያበሰ ዑስማንን የክብር ቀሚስ ያለበሰ አልዩን የእውቀት ዝናር ያስታጠቀ የሰይድ ስም ነው። ለተጣሪው ደርሶ መጥቆ ያመጠቀ ስንቱ ተንከራቷል ስንቱ ስንቱን አይቷል ሙሐመድ ለሚል ስም ወገን ዘመትቷል ለዚሁ ልዑል ስም ዘብ ቆሞ የሚያድር አያሌ ሙተይም አቃቅፋለች ምድር። ሳዕዳን ልሞይ ስቴ ቀስት ያስወነጨፈው ደጋን እስኪሰበር በፍላጻው ብዕር ታሪክን ይጻፈው ደህኒ እስኪደናበር ለዚሁ ስም ነበር። የፋሪሱ ሰልማን የተንከላወተው ቤቴ ርስቴ ማለት ኳሊት ሳይጎትተው እንዲያ የማሰነው ሳይገተው ዱር ገደል ለሳቸው ስም አይደል። በዛች ቀይ ራስን ጭንቅላቱን አስሮ አቡዱጃናችን ሲነሽር ጠላትን መሃል ሰርስሮ በበታሩ ሰይፉ እየወቃን ስሮ ብቡነት አርቆ ወኔን ያስረከበው ይህ ስም እኮ ነው። ከጎራ ጉርማጅ በገዘፈ ክንዱ ሙሽሪክ ሲረመርም ያንለት ኻሊዱ ዲኑን አጠብድኖ ሶለምን ሲያከሳው ይህንን ስም ነበር አርማ አርጎ ያነሳው። ያው ስም እኮ ነው አውሊያን ያፈራው ከምስራቅ ፈንጥቆ ላሪፎች ያበራው ጫልዩ ሌት ተቀን ስሙን ቢከርሩ አዋዬ አዋዬ ሲሉ ውለው ቢያድሩ ከአቅጣቦች ጎራ ዘልቀው ተጎመሩ። የስሙን ማገድል በዚህ ካልተቋጨ ያለ የሌለኝን አቅም ሞጣጥቼ ባህሩ ቅያነሱን ለቀለም ያምጌ ሰማይና ምድሩን ብራና ያድርጌ ብከት ድንኳ ላምሳል መጨረሱ ርቆ መቼ ይገመሳል። ብቻ ግን የሚሻ ማደግና መድመቅ መውጣት ከመቀመቅ ከስሙ ይደብለቅ ሐሴት የተጀለም ከሚያዳርስ አህጉር ለዚህ ስም ያንጎርጉር። የአሽራ ቀን ከተከሰቱ አስገራሚ ክስተቶች መካከል ነቢዩላህ ዩኑስ አለይሂ ሰላም ለአርባ ዓመታት ያክል በአሳ ነባሪ ሆድ ውስጥ ከቆዩ በኋላ በዚህ በሙሐረም አስረኛው ቀን ላይ ማለት ነው በአሽራ ቀን አላሁ ተዓላ ከዛ ከአሳ ነባሪ ውስጥ እንዲወጡ ያደረገበት ቀን ነው። እንደምናውቀው ነቢዩላህ ዩኑስ አለይሂ ሰላምም ህዝቦቻቸውን ወደ ሐቅ ጎዳና ይጠሩ ነበረ፣ ወደ ተውሂድ ይጠሩ ነበረ። ነገር ግን ብዙ ጊዜ 33 ዓመታትን ያክል አካባቢ ህዝቦቻቸውን ወደ ኢስላም ከጠሯቸው በኋላ ህዝቦቻቸው ያመናመነ ያላመነው እምቢ አላቸው። በዚህ ሰዓት እሳቸው ህዝቦቻቸውን ጥለው ለመሄድ ወሰኑ። አዎ ሰይድና ዩኑስ አለይሂ ሰላም ህዝቦቻቸውን ምንም ያክል ቢጠሯቸውም ነገር ግን በጣም አድክመዋቸው ነበር። ማለትም ጥሪያቸውን ሊቀበሉ አልቻሉም። ወደ ሁለት አካባቢ ሲሆኑ እንጂ ያመኑባቸው። በዚህ ጊዜ ሰይዱና ዩኑስ አለይሂ ሰላም ህዝቦቻቸውን ጥለዋቸው ነበር የሄዱት። እናም በሚሄዱበት ጊዜ በመርከብ ተሳፍረው ለመሄድ የተዘጋጁ ሰዎችን ያገኛሉ። በዛም አብሯቸው የሆኑና መጓዝ ይጀምራሉ። ነገር ግን መርከቧ በባህር ላይ ያለች በጣም ከዛ ወደዚህ የሚያማታ ማዕበል ያጋጥማቸዋል። እንዲሁም ንፋስ እንደዚሁ ማለት ነው። ሰፊኗ ወይም ደግሞ መርከቧ እንድትሰምጥ ሲያክል በቃ እንደዛ የሚያደርስ ቀድር ማለት ነው። ንፋሱም ማዕበሉም ከዛ ወደዚህ ሲያደርጋቸው እዛ ላይ የተሳፈሩ በአጠቃላይ አላህን ሱብሃነሁ ወተዓላ ለመለመን ይሰባሰባሉ። ነገር ግን በዚህ ሁኔታ ላይ ነቢዩላህ ዩኑስ ተኝተው ነበር እና እነዛ ተሳፋሪዎች ከእንቅልፋቸው ቀስቅሰው ዱዓ እንዲያደርጉ አብረው ያደርጓቸዋል።
ከዛም ሰይዱና ዩኑስ ተነስተው ዱዓ ያደርጋሉ። ከዛ የተረጋጋለች ንፋሷ እንደገና መልሰው ሲተኙ አሁንም እንደዚሁ ሰፊናዋን ወይም መርከቧን የምትሰባብር እንደዚህ አይነት ኃይል ያላት ንፋስ አሁንም ትመጣለች። ከዛም ሰይዱና ዩኑስን አሁንም ያነሷቸዋል። ከዛም በኋላ ላይ በዚህ ሁኔታ ላይ ያሉ ምንድነው ትልቅ አሳነባሪ ይታያቸዋል። ያም አሳነባሪ ምንድነው ያን ያቺን መርከብ ለመዋጥ የሞከረ ነው የሚያዩት። ከዛም በዚህ ጊዜ ሰይዱና ዩኑስ አለይሂ ሰላም ምን ይላሉ? ይሄ የሆነው በእኔ ምክንያት ነውና እኔን ወርውሩኝ ይሏቸዋል። እናንተ በሰላም እንድትሄዱ ዘንዳ እኔን ወርውሩኝ ይላቸዋል። ነገር ግን ይህ ማለታቸው ግደሉኝ እያሉ አይደለም። ምክንያቱም ያውቃሉ ሰይዱና ዩኑስ አላህ ሱብሓነሁ ወተዓላ በሙዕጂዛ ያገዛቸውና ከዚህ ነገር እንደሚተርፉ ማለት ነው። እና ምን አሉ ሰዎቹ ግን አይ እኛ አንቱን መወርወር አንችልም፣ ይልቁንስ ቁርአ ወይም ደግሞ እንደ ወረቀት ጠቅልለን ከዛ ላይ ጣይ ወጣበት ወደ ባህሩ እንጥሏለን ይላሉ። በዚህ ጊዜ ሶስት ጊዜ ጣይ ያወጣሉ። ሶስቱም ላይ የሚደርሰው ሰይዱና ዩኑስ ላይ ነበረ። በዚህ ጊዜ ሰዎቹ ማለት ነው በጣም ያዝናሉ። ማለትም ሰይዱና ዩኑስ ላይ አለይሂ ሰላም ነው ሶስቱም ጊዜ እንትን ያለው። እናም ሰይዱና ዩኑስን አለይሂ ሰላቱ ወሰላምን ለመጣል በሚፈልጉ ጊዜ በአንድ በኩል ሲሄዱ፣ በዛም በኩል ይህ አሳ ነባሪ ይመጣል። እንዲሁም ደግሞ አሁን በሌላ በኩል ሲወስዷቸው፣ አሁንም በዛ በኩል የሚመጣው ይህ አሳ ነባሪ ነበረ። እናም ምንም አላሉም። ሰይዱና ዩኑስ ምን አሉ? በቃ ወርውሩኝ ቢሏቸው፣ ሰዎቹ ግን ደፍረው ያንን ነገር ለማድረግ አልቻሉ ነበር። በዚህ ጊዜ ሰይዱና ዩኑስ ያውቃሉ አላህ ስብሃነሁ ወተዓላ እንደሚጠብቃቸው፣ በዚህ ሁኔታ እንደማይሞቱ ያውቃሉና፣ ምክንያቱም የተከበሩ ነቢይ ናቸው። በዚህ ጊዜ ራሳቸውን ወደ ውሃው ይወረውራሉ። በዚህ ጊዜ ያው አፉን ከፍቶ የነበረው አሳ ነባሪ ማለት ነው እዛ ውስጥ ይገባሉ። እዛም ጨለማ ውስጥ ይሆናሉ ማለት ነው። ያው እንግዲህ ሁለት ጨለማ ነው የሚሆነው፣ ከውሃ በታች ነው፣ እንደገና ደግሞ በአሳ ነባሪ ውስጥ ይሆናል። ሁለት ጨለማ፣ ድቅድቅ ጨለማ ውስጥ ይሆናሉ ማለት ነው። እዚህ ውስጥ ያው ከቆዩ በኋላ ነው አመታትን ቆይተው ልክ በዚህ ቀን አምሳያ ማለትም በአሹራ አስረኛው የሙሐረም አስረኛው ቀን ላይ አላህ ስብሃነሁ ወተዓላ ከዚህ እንዲወጡ ያደረጋቸው ማለት ነው። እናም ከዚህ ጋር በተያያዘ ሰይዱና ዩኑስ አለይሂ ሰላም ያሉት ዚክር ነበር። ማለትም ላኢላሀ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። ይህንን በሐዲስ እንደተነገረን ይህንን ዚክር አድርጎ ዱዓ ያደረገ አላህ ስብሓነሁ ወተዓላ ዱዓም እንደሚቀበለው ነው። እናም ይህንን ዚክር መጠቀም ይኖርብናል።
ክብራትና ክብራት አድማጮቻችን ከእስላምና ክነት መሰናዷችን እንደዚህም ደግሞ ከአንድ መልስ ማክብሻ በኋላ ተመልሰን ተገናኝተናል። አሁንም ፕሮግራሞቻችን እንደቀጠሉ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ስለ ፕሮግራማችን ሀሳብ አስተያየታችን በስቱዲዮ ስልክ ቁጥራችን በኩል 0936 9945 በኩል ብታደርሱን ደስተኞች ነን። አሁን ወደ ኋላ መለስ የምንለው ስለ ሰይድና ሁሴይን የአገዳደል ሁኔታ እያወራን ነበር ከኢስላምና ኪነ ጥበብ መሰናዷችን ከመግባታችን በፊት። አሁንም ወደዛ ታሪክ ነው የምንመልሳችሁ። ሰይድና ሁሴይን አለይሂ ሰላም ከመገደላቸው በፊት ያኔ ህፃን በነበሩበት ሰዓት ከረሱሉ ሰለላሁ አለይሂ ወሰለም ጋር እንዳሉ የተከሰተ አንድ ክስተት አለ። እሱም ኡሙ ሰለመም አለች። ያ ክስተት ምንድን ነበር? ኡሙ ሰለማ ባለችበት እንዲሁም ነቢዩ አለይሂ ሰላቱ ወሰላም ቤቱ ነው የተከሰተ ነው። እሱም ምንድን ነው? ነቢዩ አለይሂ ሰላቱ ወሰላም ኡሙ ሰለማን በሩን ዝጊው ማንም እንዳይገባ ብለው ከውስጥ ይሆናሉ። ማለትም የዝናብ መላኢካ መጥቶ ነበርና ከሳቸው ጋር በዚህ ጊዜ። ነገር ግን ሰይድና ሁሴይን ህፃን ነበሩ። ከዛም ከኡሙ ሰለማ አምልጠው ዘለው ከነቢዩ አለይሂ ሰላቱ ወሰላም ላይ ይጠመጠማሉ ገብተው። ከዛም ነቢዩ አለይሂ ሰላቱ ወሰላም የሰይድና ሁሴይንን ይሰሟቸዋል። በዚህ ጊዜ መላኢካው ምን አላቸው? ትወደዋለህ ወይ ብሎ ይጠይቃቸዋል። ነቢዩም አለይሂ ሰላቱ ወሰላም አዎ እንዴታ ይላሉ። መላኢካውም ኡመትህ ግን ወደፊት ይገሉታል፣ ከኡመቶች መካከል ሰይድና ሁሴይንን የሚገለው አለ በማለት ይነግራቸዋል። እንዲሁም ከፈለጋችሁ የሞትበትን ቦታ ላሳይ ይችላለሁ ብሎ ከከርበላ ምንድን እጁን በመስደድ አፈር ይዞ ያሳያቸዋል። ቀይ የሆነ አፈር ማለት ነው፣ በመዝገን ያንን ያሳያቸዋል። ኡሙ ሰለማ ማለት ነው ይህንን ጠቅልላ በጨርቅ ነገር ታስቀምጠዋለች። እና ይህ ነበር በህፃነታቸው የተከሰተው። ሱብሓነላህ። ያው ሰይድና ሁሴይን በሞቱ ጊዜ እህታቸው ዘይነብ ደግሞ ያለች ነገር አለና እሱ ነገር ምንድን ነበረ? ሰይድና ሁሴይን ረዲየላሁ አንሁ በዛሊሞች ከተገደሉ በኋላ በጣም አሰቃቂ በሆነ ሁኔታ ቤተሰቦቻቸው በጣም ነበረ ሀዘን፣ ጥልቅ ሀዘን የተሰማቸው እና ዘይነብ በጣም ማለትም ወዳጁንም እንዲሁም ደግሞ ጠላትንም ያስለቀሰ ነገር ነበር የተናገረችው። እና ጠበሪ በታሪኩ ጠበሪ ላይ ዘግበውታል። እና ኢብኑ ከሲር ሌሎችም ሁሬት ጠቅሰውታል። ምን አለች? ወሙሐመዳ ብላ ተጠራች። አንቱ ሙሐመድ ሆይ ያለች ነው ነቢዩ ዓለይሂ ሰላቱ ወሰላም። ሀዛ ልሁሴይኑ ቢልዓራ ይህ ሁሴይን እኮ እዚህ በረሃ ሜዳ ላይ ሙረመሉን ቢዲማ በደም የተጨማለቁ ሆነው እንደዚህ የተለወሱ ሆነው በረሃ ላይ ወድቋል ሰይዱና ሁሴይን አለች። ሙቀጠዑ ልአዕዳ እንዲሁም ሰውነታቸው ሁሉ የተቆራረጠ ሆኖ እዚህ ሜዳ በረሃ ላይ ሆኗል አለች። ወበናቱ ከሰባያ እንዲሁም ደግሞ ሴት ልጆቻችሁ ምን ሆኑ? እንደ ምርኮኛ ሆኑ። ወዙርየቱ ከሙቀተላ እንዲሁም ደግሞ ዘሮቻችሁ ምን ሆኑ? የተገደሉ ሆኑ። አንቱ የአላህ መልክተኛ ሆይ በማለት ትጣራ ነበር። እዚህ ጋር ያው የምንረዳው ነቢዩን አለይሂ ሰላቱ ወሰላም ያ ረሱላላህ ያ ሙሐመድ ብሎ መጣራቱ ብቻ ሽርክ እንዳልሆነ የምንማርበት ነው። ምክንያቱም ሰሃቦች አንድም የተቃወማት የለም ነበር ዘይነብን ወሙሐመዳ ወይ ሙሐመድ ሆይ ብላ ስትጠራ። ይህ መጣራቱ ብቻ እስቲጋሳ ማድረግ ብቻውን ማለት ነው ሽርክም እንዳልሆነ እንረዳለን። ሌላኛው ያው ከጦርነቱ በኋላ ወይም ደግሞ ሌላ ጊዜ ማለት ነው ሙስሊሞች ወደ ሮም በሄዱ ጊዜ ለጦርነት አንድ ቤተ ክርስቲያን ውስጥ ያገኙት ነገር ነበረ። እሱ ምን የሚል ነበረ? አተርጁ ኡመቱን ቀተለት ሁሴይና ሸፋዓተ ጀድህ የውመል ሒሳቢ። ማለትም ምን የሚል ጽሑፍ ነው? አያታቸው ነቢዩ አለይሂ ሰላቱ ወሰላም የሆኑትን ሁሴይንን የገደሉ ሰዎች
نجا يوم القيامة شفعان كنبي عليه الصلاة والسلام يكجل لنا يميل صوف تصفون برا نام إذا كان يسوست ويمدمو إذا بيتك كريستيان وستينا برسوك سيب أيكو من دنيا رد يهنا قر تكتبو ويمتصفو ينبرو قالوا نبي عليه الصلاة والسلام كمل لك تشو كسوس ما تؤمت بفيدنا وعلو نا يهنا نقر بطعم ميقر من نقر نباري سيدنا حسين موت الجبون بطعم لب مينا كانوا نقر قنياو إنيا مسلموك حزناتنا بصبرنا من الناس هلفاو الله سبحانه وتعالى عنام سميع اعترابا نارجن بصبرنا من الناس هلفاو نعم عند الشعوت سنيا راساتنا ميدا بدبن ويدامو براساتنا قدات ياسادر الناس هلفاو منما عند الزاينات مصيباوت عند الزاينات أسكفي الناس هزاي كستاتو السنورو الله سبحانه وتعالى يعني النقر سنشاونا وين سنفردونا بلن مصبر نزم دستاتنا الله تعالى انبوا مسكنا من قلصة ومالتنا كبرانا كبرات هندقو كأدماج اسمدركينا انت تياكيوز بتكبروت بمولانا روبا شيخ ووكر ملس يمسد وباتو كسيلاين نقانيا لنا هنو مابراتشن كويو وده كاد ما جوش مدرك كانت براج نشاق وكارن ياد ما جوش مدرك بعد ما جوش مدرك بروغرام عجن بتلاعيو مهبرا يدرك السوش بكول كوداد ما جوش عجن اكتئي كوفي ياجو عجن بكات بالله تعالي موش فتوان بيستد بات جوغ مدرك بللسان وداد ما جوش من نادر سبت ليو بروغرام يا دماغ صوت السلام عليكم ورحمة الله وبركاته. إن شاء الله تياك نبرين معلتنا لو أستاذنا دشاع بكرة درسوا لي معلتنا إن شاء الله تياك معلتنا قرآن لمسالة سيتوش حيدي لاي هناو بجوال كفتو يقرالو معلتنا والنزي سيتوش اندي تتايال مصحف لازنم جوال نو تقري اللو مجالو يقرالو كل كدس كهنا እያወቀ የሚያቀራቸው ሰውዬ እንዴት ነው ሁክሙ ማለት ነው ሁለተኛ ጥያቄ ቁርአን ስንቀራ ሱጁድ የሚያስወርድ ቦታ ስንደርስ እዛ ቦታ ላይ ምንድነው የምንለው ይሄን ነው ማለት ነው خير السلام عليكم ورحمه الله وبركاته عليكم السلام ورحمه الله وبركاته بسم الله والحمد لله والصلاه والسلام على رسول الله يورب علي هنا أن نسيت القرآن مقراتها بمصحف تشكما ساون سلك كفتا مقراتها بتملكته علماء تتلاي فتوان يلاتشو بشافعي مذهب أي فكدم حرام نو قرآن مقرات يورب علي حرام كم يهون نقروتش عنده قرآن مقراتنا نقر قل ليلوش مذهبوش يما يكلكلوا قالوا عندنا امام مالك قالوا قرانا ما انبب تشلالچ ساتشكم بلاوال لترسات تشلالچنا مقرات تشلالچ يحفظچون لمشمدد ويم دمو سو كفتولات ويم دمو سلك كيازچ سلكو قران ايبال مصحف ايبال مصحف تشكمالچ ايبال منا ما انبب تشلالچ يلالو علماء يتلاي فتوى يسطوبت گوداي نو معناتنا سجود التلاوه منا رغب ساعات القران سجود قاسن درس من النار قالن ياكين آية كقران ويم ميقران سو كسمان يقراسي كسمان نية النار قالن سجود التلاوة النار قالن بلن تكبيره النار قالن الله أكبر قالن بوهلا كزيا ود سجود النور دالن سجود وردن عند كزيب كانوا سجود من النار قو بزيا سجود لاي يستحب أن يقال سجد وجهي هنا مالت مستحب وهنا دعاء ما رق مالتنا ومن قال سجد وجهي للذي خلقه وصوره وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين ما التي يودد عليه إن الدعاء ما رقي توددنا ومعرفنا عند بيجي بيجي سجد رقل كذبه هذا
ራሱን ቀና ካረገ በኋላ ያሰላምታል ማለት ነው። ተጽፎ ተላከለን ወደ መጀመሪያ ጥያቄ ስንመለስ እንደዚህ የሚለው السلام عليكم يا حبشار يدوا الزقاجوت እንዴት ናችሁ ጥያቄ ነበርኝ እሱም አንድ ሙስሊም ሴት ነበረችና ከፍራ ካፊር በኋላ ገባት ከዛም እሱ ፈታ ሌላ ሙስሊም የነበረ ሰው ወደ ኩፍር ተመልሳ ገባት እናም በኩፍር ላይ ያሉ አረገዘች ካረገዘች በኋላ ደግሞ ሁለቱም ወደ እስልምና ተመለሱ ይልጅ ህክሙ ምንድነው በአባቱ ይጠራል ወይስ አይጠራም ኖረስ ይችላል ወይ ከኢስላም ውጪ ሆነ ሙርተድ ሆነ አንዲት ሴት ከሌላ ከካፊር ሰው ጋር ልክ እንደሷ ሙርተድ ከሆነ ሰው ጋር ተጋባሁ ብላ ልጅ ብታረግዝ ብትጸንስ ይህ ልጅ ወደ አባቱ አይጠራም ምክንያቱም አባቱ አይደለም ምንም እንኳን ከዚያ በኋላ ኒካህ ቢያስሩ እርጉዝ ያለች በአዲስ መልኩ ሁለቱም ተመልሰው ወደ ኢስላም ገብተው በአዲስ መልኩ ኒካህ ካሰሩ ከዚህ በኋላ ኒካህ አላቸው ይባላል ነገር ግን ከዚያ በፊት የተጸነሰው ጽንስ ግን አዎ የሷ ልጅ ነው እሷ ነች አርግዛ የምትወልደው የሱ ግን አይባልም ምክንያቱም በኒካህ አይደለም የተወለደው የተረገዘውና መውረስም ደግሞ አይችልም የሱ ልጅ ነው ካላልን መውረስም አይችልም ማለት ነው ተከታዩ ጠያቂያችን ደግሞ እንደዚህ ይላል አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዲ ሀበሻ ሬዲዮ አዘጋጆች እንዴት ናችሁ ጥያቄ ነበርኝ አንዳንድ ሰዎች ሶላት ላይ ሲቆም ቀኝ እግርን ሰበር ማድረግ አለብን ይላሉ ይህ በሸሪዓ እንዴት ይታያል እውነት ነው ወይስ ለሶላት የሚቆምበት ሰዓት ቀኝ እግርን ሰበር ማድረግ ተገቢ ነው የሚል አልመጣም እግራችንን ሙሉ ለሙሉ ቀጥ አድርገን ማቆም ነው ቀኝ እግራችንም ሆነ ግራ እግራችንን ሰበር አናረግም እነማ አንገታችንን ነው ሰበር ማረግ ሙስተሐብ ይሆነው ደፋ አርገን ሙሉ ለሙሉ በጣም መድፋት ሳይሆን እነማ ትንሽ ደፋ አርገን ወደ ስጁድ ቦታ መመልከት ነው ይሄ ነው ሱና እንጂ እግራችን በነበረበት መልኩ ነው የሚሆነው ተከታዩ ጠያቂያችን ደግሞ እንደዚህ ይላል በመጀመሪያ የተከበረ ሰላምታዬን እያቀረብኩ መጠየቅ የምፈልገው ጥያቄ ስላለኝ ወደ ሼህ እንድታደርሱልኝ ይላለው ጥያቄው የሆነ ሰውዬ የዙልሒጃ ጨረቃ የወጣለት ጀምሮ ከሶላት በኋላ ተክቢራ ይላል ለመሆኑ የተክቢራው ጊዜ የሚጀምረው መቼ ነው እኔ ለመጀመሪያ ጊዜ መስማቴ ነው ከዘጠነኛው ቀን ማታ አይደለም ወይ የሚጀምረው ወይስ ሌላ ሐዲስ አለ ባረከላሁ ፊኩም የዒድን ተክቢራ በተመለከተ جمهوروچو አብዛኞቹ علماءዎች ይሄዱት يعيد تكبيره يعيد الاضحى تكبيره المجمرو من فجر يوم عرفه የዘጠነኛው ቀን ሱብህ فجر ይጀምራል ከዚያ በኋላ እስከ الى عصر اخر ايام التشريق يا ايام التشريق መጨረሻ ቀን የሶስተኛው ቀን عصر درس كعصر በኋላ درس ይባላል እዛ درس ያበቃል ብለዋል ሌሎች አንዳንዶች ደግሞ ዙልሒጃ ከገባበት ጊዜ ጀምሮ ተክቢራ ጊዜ ይገባል ብለው ያሉዋሉ አንዳንዶች ደግሞ ከሶላት በኋላ የሚደረገው ተክቢር ከየሶላዋቱ በኋላ የሚደረገው ተክቢር የሚጀምረው የዙልሒጃ ዘጠነኛ ቀን ፈጅር ንጋት ላይ ነው ብለዋል ሌሎች ተክቢራዎች ግን ዘጠነኛው ቀን ሳይሆን የመጀመሪያው ዙልሒጃ ቀን ሲጀምር ጀምሮ ይጀምራል ብለዋል على كل جمهوروچ ወይም አብዛኞቹ ዑለማዎች ይሄዱበት ተክቢራ የሚጀምረው ለዒድ የሚደረገው ተክቢራ የሚጀምረው ከዘጠነኛው ቀን ፈጅር ጀምሮ ነው ከአረፋ ቀን ፈጅር ጀምሮ ነው የሚለው ነው ነገር ግን ሌላም ያለ ስላለ ከዙልሒጃ መጀመሪያ የሚልም ስላለ አና ወግዝም ይሄንን የሚያረካግኝን ተከታይና የመጨረሻው ጠያቂያችን ደግሞ እንደዚህ ይላል አሰላሙ አለይኩም ወራህመቱላሂ ወበረካቱ በመጀመሪያ የአላህ ሰላምና ረህመት በእናንተ ላይ ይውረድ ጥያቄ ነበርኝ ግን ለጥያቄ በሙሉ ለእያንዳንዱ ጥያቄ ደሊል ከቁርአን ከሐዲስ ከሰለፎች እንዲሁም ደግሞ ከታዋቂ ዑለሞች እና ደግሞ የኪታቡ ስም ማን እንደዘገበው እንዴትስ ረዱን ኦኬ መልሽዋት ነሽ እሺ እና ደግሞ የኪታቡ ስም
ማን እንደዘገበው እንዲጠቀስ ፈልጋለሁ። ጥያቄ እንደሚከተለው አቀርባለሁ። አንደኛ አለል አርሽ ስተዋ ስለሚለው፣ ሁለተኛ ተብስለ ተባሩክ፣ ሶስተኛ አግሪትና ያ ረሱላህ ሰለላሁ ዐለይሂ ወሰለም ስለሚለው፣ አራተኛ ኹድ ቢየዲ ያ ረሱላህ ስለሚለው፣ አምስተኛ ፋቲሃ መቅራት። ኢንሻአላህ ለእያንዳንዱ ጥያቄ በቂ ምላሽ እንደምትሰጡኝ ተስፋ አደርጋለሁ። አላህ ጀዛችሁን ይክፈላችሁ ማለት እፈልጋለሁ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ። እነዚህን ጥያቄዎች መቼም ሁሉንም በአንድ ጊዜ በአንድ ፕሮግራም ላይ ማቅረብ ረጅም ጊዜ የሚፈልግ ስለሆነ ዛሬ የመጀመሪያውን አርህማኑ ዐለል ዐርሽ ስተዋ ስለሚለው እንመልስና ኢንሻአላህ በሚቀጥለው ፕሮግራሞች ላይ ደግሞ በሚቀጥሉት ክፍሎች ላይ የተቀሩትን እንመልሳለን ማለት ነው። በመጀመሪያ አርህማኑ ዐለል ዐርሽ ስተዋ የሚለው የቁርአን አያ የአያት አልሙህከማት ሳይሆን አያት አልሙተሻቢሃት ክፍል የሚመደብ ነው። ሙተሻቢሃት ማለት አሻሚ ትርጉም ያላቸው አያቶች ውስጥ ማለት ነው። ስለዚህ ይህንን አያ ለመፈሰር ለመተርጎም የግድ ቁርአንን ሌሎች ሙተሻቢሃት ሳይሆን ሙህከማት የሆኑ አያቶችን ማየት ግድ ነው። እንደነ ለይሰ ከሚስሊሂ ሸይ ያሉና የመሳሰሉትን አላሁ ተዓላን ከፍጡር ባህሪያት የሚያጠሩ ወይም ደግሞ ከፍጡር ባህሪ የጠራ መሆኑን የሚገልጹ በግልጽ ያስቀመጡ አያቶችን ካየን በኋላ ይህንን አያ እንፈስራለን። ከቁርአን ይህንን አያ ለመተርጎም አላሁ ሱብሓነሁ ወተዓላ وهو رب العرش العظيم بالول وهو رب العرش العظيم مالت ارسو يا عرش جيتانو مالتنا الله جيتاچن الله سبحانه وتعالى رب العرش العظيم يا عرش بالي بالبيت يا عرش جيتانو يتالقو جي عرش يتالقو عرش بالبيت الله سبحانه وتعالى نونو غرياوس يا عرش بالبيت كعرش بفيت نبره يا عرش فطاري يا عرش جيتا ከዓርሽ በፊት ነበረ ከዓርሽ ደግሞ ፈላጊ አይደለም። اذا الرحمن على العرش استوى ማለት الله تعالى ዓርሽን በቁጥጥሩ ስር አስገባ የሚለውን እንጂ የሚያመለክተው ተቀመጠበት የሚልም በፍጹም አያመለክትም። ምክንያቱም الله የዓርሽ ጌታ ነውና። ወደ ሐዲስ ስንመጣ ነብዩ አለይሂ ሰላቱ ወሰለም ቡኻሪና ሌሎችም መዘገቡት ሐዲስ كان الله ولم يكن شيء غيره الله ነበር ከርሱ ኢላ ምንም ነገር ሳይኖር ስላሉ ዓርሽም አልነበረምና عرشم يا الله فطور نو لان العرش غير الله عرش كالله لا يلا نغر نو ارسو نو يفطروا الله ني ياسغنوا كفطروا نغر دمو فلاغي ادلم مكنياتهم كعرش بفيت نبرنا كسلفوچ نغغر دمو لموسد يزيهن ايه ترغم لغوي يقوانقواليق يهونوت اواقي ينبروتنا سلفي ينبروت ب 237 هجره لاي يعرفوت عبد الله ابن يحيى ابن المبارك تبارك تعلق سو ابو عبد الرحمن بمبال يتوقعلو اني سو غريب القران وتفسيره يتبالى مصحفاتو لاي بغص 113 لاي من يلالو الرحمن على العرش استوى استوى استولى معناتنو استوى بلو معنات عرشن تقوطاطرى معناتنو بلو يترجمالو كتاوقو علماءوچ است دغمو لمتقس ياكل الامام البيهقي رحمه الله تعالى الاسماء والصفات تبالا كتاب علاچو بزي كتاباچو لاي بغلص 412 لاي من يلالو وفيما كتب الي الاستاذ ابو منصور ابن ابي ايوب ان كثيرا من متاخر اصحابنا ذهبوا الى ان الاستواء هو القهر والغلبه بزو علماءوچ تلالك علماءوچ الله سبحانه وتعالى بقرآن لا يالون الرحمن على العرش استوى يميلون القهرنا والغلبة ما شنفنا بقود الترسر ما وال بنبيل ترقوما وتالي لالو كتالالاك علم واشمها الكلم تقسنا المالسنو ክብራና ክብራት አድማጮቻችን የዛሬው የክፍል 162 የአድማጮች መድረክ ፕሮግራማችን የሰማችሁትን ይመስል ነበር። የተከበሩ ዶክተር ሼህ አቡበከር ስለይማንን በእናንተ በአድማጮቻችን ስም ከልብ እናመሰግናለን። ሌሎች ጥያቄዎች ካሏችሁ በስልክ ቁጥር አድራሻችን በኩል በ0936994553 በኩል ማድረስ ትችላላችሁ። አሁንም ቀሪ መሰናዶዎች አሉን፣ አብራችሁን ቆዩ። Oh
حسيناه أيا زنا بنت رسول الله يا نور الأبصار عليك سلام الله وحسيناه أيا زنا بنت رسول الله يا نور الأبصار عليك سلام الله كم تبكيك عيون الناس أسوا جوا بل والقلب هذا الكرب كم أدمى وحسيناه أيبنا يا نور الأبصار عليك سلام الله يا لشهيد قد غسلوه بماء السيف ما رحموه وما قدروه في الخير عنا وحسيناه يا نور الأبصار عليك سلام الله ما سيقول القاتل يوم الدين غدا للهادي جد الحسنين رسول الله وحسيناه ክብራና ክብራት አድማጮቻችን ከአድማጮች መድረክ መሰናዷችን በኋላ ተመልሰን ተገናኝተናል። አሁን ደግሞ መግቢያ ፓርት ላይ እንደተቀሰነላችሁ ስለ ሰይድ አፍሐመተ ነሳሲ ኡስታዝ መሐመድ አረብ በቦታው ተገኝተው በቀጥታ ገለጻ የሚያደርጉልን ይሆናል። አብራችሁን ቆዩ። አሰላሙ አለይኩም وعليكم السلام ورحمة الله عندي تناتشي مستاذ محمد عرب سلام ناتشوين الحمد لله رب العالمين عندي تناتشو الحمد لله يا سلام ناتشو محمد عرب هون يمتقنيوت بنجاشي نونا اسكي سلام نجاشي سلام الله شبت وميتا سلام عاشورة عكبابرو عنديوم لسنتين ياجزي تكبرنا عنديوم تايز نقروتش نسكي كار الله شبت كايا شوت نقر تنستا شبت نقرو መልካም እንግዲህ አሁን እንደምታቆጥላችሁም እንደምናቀው የነጃሺ ወይም ደግሞ አህመድ ነጃሺ ከብር ዚያራ እንዴት ደግሞ የአሽራ በዓል ሰው በጣም በትልቅ ጉጉት እየጠበቀው ነው የሚገኘው። በነገራችን ላይ የነጃሺ ከብር ዚያራ ሁሌም በየአመቱ ክፍት ነው። ማለትም አመቱ ሙሉ የሚደረግ የዚያራ ፕሮግራም ነው። ግን እንዲሁ በአመታን እንደደግሞ የአሹራን በዓል ምክንያት ማድረግ የተደረገ ያለና የነበረ ነው። በዚህም በጣም በርካታ ሰዎች በአሁኑ ሰዓት ከተለያዩ ሀገራችን ክፍሎች እየገቡ ነው የሚገኙት። ያው ዋዜማው ላይ ስለሆነ የምንገኘው በጣም ጥሩ ጥሩ ነገሮችን እያየን ነው የምንገኘው። ያኛ እንኳ ቀደም ብለን ሄደን ነበር እዛ አካባቢ። ያው ሰዎች ከመምጣታቸው በፊት ዙሪያውን ለመቃኘት ሞክረናል። ጥሩ አይነት ድባብ እያየን ያለ ነው። ማሻአላህ። እስካሁን እስኪ በነበረው ሁኔታ እስኪ ያለው ነገር ለአድማጮች ነገር ብለን እንዴት ነው የሰዎች አመጣጥ እንዴት ነው እዛው ያሉት ነዋሪዎችስ እንዴት ነው ዝግጅታቸው ካያችሁ ታንጻር እስኪ ለአድማጮቻችን በጥቂቱ። ያው በተለያዩ ሀገራችን ክፍሎች የሚመጡት በርካታ ናቸው። በሀገራችን ብቻ ሳይሆን ከዓለም ዙሪያ ያሉ
ዛኢሮች የሚመጡበት ነው። ከቱርክ፣ ከሱዳን እንዲሁም ከተለያዩ የአፍሪካ ሀገሮች ይመጣሉ። ከሀገራችን ደግሞ ሁሉም አቅጣጫ ማለት ይቻላል ሰው ለመዘየር ዛኢሩ በጣም ነው የሚጎርፈው። በነገራችን ላይ ነጃሺ ከተማን ስታያት ትንሽ ከተማ ናት፣ ያው መንደር ነች። ግን እዚያ ላይ የወሎ ሰዎች የራሳቸው የሆነ ቦታ ተሰጥቷቸዋል። ከተለያዩ የሚመጡ ሰዎች የራሳቸው የሆነ ቦታ አላቸው። እንዲሁም ከተለያዩ የሀገራችን ክፍሎች የሚመጡ ማረፊያ የሆነ ቦታ ተሰጥቷቸው ሰርተው ነው የሚገኙት እና በየአመቱ በሚመጡበት ሰዓት ለዚያራ ቤት እንዳይንገላቱ ቦታ ስላላቸው እዛ ላይ የሚሰበሰቡበት ሁኔታ ነው ያለው። ስለዚህ አሁን ያለው ሁኔታ ጥሩ ነው። አዎ አሁን ገና ዛኢሮች ስለመግባት ላይ ናቸው። እንሻአላሁ ተዓላ በዋናው የአሹራ አስረኛው ቀን ደግሞ በተለየ መልኩ ልዩ ድባብ ነው ያለው። ሰው ይጾማል አስረኛውን ቀን ጾሞ ማታ ደግሞ በሐድራ ነው የሚያሳልፈው ማለት ነው። እሺ ኡስታዝ መሐመድ አረብ ለነበረን ቆይታ በጣም እናመሰግናለን። ስለሰጠንም ለአድማጮቻችንም ስላደረጋችሁልን ገለጻ እጅጉን እናመሰግናለን። ኢንሻአላህ የሌላ የምታስተላልፉት ለአድማጮች መልእክት ካለ? አዎ ማለት እንግዲህ የአሽራ ቀን በጣም የተለየ ቀን ነው። ሁላችንም እንደምናውቀው በተለያዩ ስማችን የምናውቃቸው ነቢያቶች አለይሂም ሰላም አሹራ ቀን ነው በጣም ከብዙ ነገር የተጠበቁበትና ይዳኑበት። ለምሳሌ ሴይድና ኢብራሂም ከኑምሩድ እሳት ይዳኑበት፣ ሴይድና ኑህ እንዲሁ፣ ሁሉም ነቢያት በተለያዩ ዘመኖች የነበሩ ነቢያት የተፈረዱበት እና መዳንን ያገኙበት በዚህ በአሹራ ቀን ነው። እዚህ ሁላችንም ኢንሻአላህ የአሹራን ቀን ለየት ባለ መልኩ እንድናከብረው ያስፈልጋል ብዬ አስባለሁ። ኢንሻአላህ አሹራን ቀን ለየት አድርገን ማስውበን ሌሊቱን ቀኑን ሌሊቱንም እንደዚሁ ማሳለፍ ይጠበቅብናል። እኔ ደግሞ ሸይኮቻችን ደግሞ በአሹራ ምን መደረግ አለበት የሚሉትንም ደግሞ ሸይኮቻችንን እየጠየቅን ቀድሞ ከመግባቱ በፊት በአሹራ ቀን ምን ቢደረግ ጥሩ ነው የሚለውን ኢንሻአላህ ከዶክተር ሼክ አቡበክር ሱሌማንም የሚሰጡን ይመስለኛል። ስለዚህ ከቻልን ወደ ነጃሺ መጠን ብናከብር፣ ካልቻልን ደግሞ እዛ ሆነን ዱዓ ብናደርግ። በተለይ ደግሞ ሴትና አስሐመት ነጃሽን የመዘየር እድል ያላጋጠመን ሰዎች ይህንን ድባብ ብናይ በጣም ለየት ያለ ስሜት ይፈጥርብናል። በጣም ለየት ያለ ስሜት ነው የሚፈጥርልን። እኔ በነገራችን ላይ ከቦታውን ከተቅሪበን እስከ ስድስት ያህል ጊዜ ዘይሬዋለሁ ማለት ይቻላል። ግን በየአመቱ በተሄደ ቁጥር ልዩ ስሜት ነው የሚሰማን እና በጣም መከባበር አለ፣ መፋቀር አለ። ሰዎች ከተለያዩ አቅጣጫዎች መጥተው የሚተዋወቁበት ነው። መሸይኽ ከመሸይኾች ጋር ይገናኛሉ፣ ወንድም ከወንድም ጋር ይገናኛል። ልክ እንደው ኢትዮጵያ ውስጥ መካ እንዴት ነው? መካ በተለያዩ ሀገራችን ክፍሎች አይደለም የዓለማችን ክፍሎች የሚሰባሰቡበት ቦታ ነው። ልክ እንደዛ ነው የሚመስለው። ይህ ሀጅ ተግባር ሆነ ይሄ ደግሞ ዑለሞቻችን የአሰሱት ነው። በነገራችን ላይ የአሹራ ቀን ያው ለመጠየቅ ለመረዳት እንደሞከር ነው የአሹራ ቀን እዚህ ዚያራ እንዲደረግ ያደረጉት ሼክ አብዱራህማን አልጀበሪ ይባላሉ። እሳቸው ናቸው። ምክንያቱም ድሮ በዚህ መስመር ነው ነበር የሚካሄደው ሐጅና ሐጃጆች ሄደው ሲመለሱ እዛ ይገናኙ ነበር እና ማዕከል ነበረች። በዛን ዘመን ማዕከል ነበረች። ሐጅ አድርጎ ሲመጣ በጣም በርካታ ሰዎች ናቸው የሚመጡት፣ ከኦሮሚያ፣ ከአማራ፣ ከቤሬ ከሁሉም ተሰባስበው ስለ ዲናቸው የሚጠያይቁበት እንዲሁም ደግሞ ምን ማድረግ እንዳለባቸው የሚወያዩበት ነው የነበረው። በዛውም ደግሞ ለየት የሚያደርገው ነገር የኢስላም ፈርስ ከሆኑት ዋናው መሰረት ከሆኑት ሰይድና አስሐመት ነጃሺ እሳቸውንም እግረ መንገዳቸውን የሚዘይራሉ ብቻ
ለየት ያለ ድባብ ነው ያለው ኢንሻአላህ ሁላችንም ከቻለን ብንመጣ ከቻለን ደግሞ እዛ ሆነን ኢንሻአላህ ለሚቀጥለው አመት ብንመይት ይሄ ደግሞ ዚያራተ ልቁቡር ደግሞ ትልቅ የሆነ መልካም ስራ ነው እና ኢንሻአላህ ሁላችንም እንደምንሳተፍበት ማሻአላህ ለነበረን የአየር ላይ ቆይታ በጣም እናመሰግናለን። ኡስታዝ መሐመድ አረብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ እኔም በጣም አመሰግናለሁ። ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ክብራትና ክብራን አድማጮቻችን ኡስታዝ መሐመድ አረብ አብዱራህማን በነጃሺ ቦታ ላይ ተገኝተው እንደገለጹልን እንግዲህ ነጃሺ ላይ ትልቅ የሆነ ክብረ በዓል እንዳለ የሰይድ አለይሂ ሰላቱ ወሰላም መውሊድ በዚህ በታላቅ ቀን እንደሚከበር ወደዛ ቦታም ደግሞ ከተለያዩ የዓለም ቅርንጫፎች ብዙ ህዝቦች እንደሚመጡ ኡስታዝ ገልጸውልናል። አሁን ደግሞ ቀጣይ መሰናዷችን የሚሆነው ምንድነው ኡስታዝ? አዎ እንግዲህ ያው ፕሮግራማችንንም እያገባደድን ያለነው እሱም የቀረን የመጨረሻው ፕሮግራም ከምርጥ ትውልዶች አምባ ይሆናል። በዚህ ፕሮግራማችን የሰይዱና ሐምዛ ታሪክን ጀምረን ነበረ። ነገር ግን በባለፈው ሳምንትም በአዲሱ ዓመተ ሂጅራ መግባት ምክንያት በዛ ሳናቀርብ ቀርተናል። አሁንም በዚህ ሳምንት ፕሮግራማችን ስለ ሰይዱና አስሐመተ ነጃሺ የግድ ማውራት አለብንና በዚህ ምክንያት ያው የሰይዱና ሐምዛን ታሪክ እንዳናቀርብ የሚያስገድደን ይሆናል። ኢንሻአላህ በቀጣይ ሳምንት የሰይዱና ሐምዛን ታሪክ ዘን እንመጣለን። እናም በዚህ ፕሮግራማችን ስለ ሰይዱና አስሐመተ ነጃሺ ሰሃበቶችን ከተቀበሉበት ጊዜ አንስቶ እስከ ህልፈተ ህይወታቸው ምን ተከሰተ የሚሉትን ታሪካቸውን ባጭሩ የምንዳስስ ይሆናል። አሁንም በድጋሚ አብራችሁን ትቆዩ ዘንድ እየጋበዝናችሁ ወደ ከምርጥ ትውልዶች አምባ ተላለፍን። ከምርጥ ትውልዶች አምባ በዚህ መሰናዷችን በተለያዩ የታሪክ አምዶች አርአያ የሆኑና አብረቅራቂ አሻራቸውን አስተሙ ያለፉ ምርጥና ታላላቅ የእስላም ፈርጦችን ገድል የሚዘክርበት ልዩ ፕሮግራም ከምርጥ ትውልዶች አምባ። يظلم عنده أحد كأس زند وأنما يبتل تلك نبي عليه الصلاة والسلام بمفتان دابت عجوز لعن سونتنا فتحوينا تامينا من الناس ناكروا انده بلو نبار لا يظلم عنده أحد كأس زند وأنما يبتل أو يسيدا سنتم في تندو حيدا لمنا يعند بفتح جون مذكرنا تموكاشو بفتوار وفتوار كوهر ለክል ተሃይ ማከናሪ በሁሉን ተታላቅ ነብይ ምስክርነት ያገኙት ማንስ ይሁን ነው። ይህን ልቡና ተርስሮ የሚገባውን ጣፋጭ ንግግር ከሰይድ ሊነገርላቸው ይቻለው። አው እኚህ እውነተኛ ፍትሃዊና ታማኝ ቅናሪ በዛዩ ፕሮግራማችን ስማቸውን እየዘከር ነውና እያወሳነው ያሉት የሀበሻ ልዑል የሙስሊሞች ኩራት የታላቅ ታሪክ አምባሳደር የሆኑት ሐበሻ ሲወሳ ብዙ የምናስታውሳቸው ለድነ ኢስላም ህይወታቸውን የገቡ ለድነ ኢስላም ሲሉ የተገረፉት እንደነ ቢላል ሙራባህ ወይም ቢላል ሐበሽይን የመሰሉ እንቁ የኢስላም ልጆችን እናስታውሳለን። ልክ እንደዚህ ሁሉ ልዑሉ የሐበሻው ንጉስ የነበሩት ንጉስ ነጃሺ ወይም ሐመተ ነጃሺ ለድነ ኢስላም ያደረጉት አስተዋጽኦ በሙስሊሞች ልቦና ውስጥ ሁሌም እየተዘከረ ይኖራል። ነጃሺ አገራዊ ተወጡ የሐበሻ ንጉስ ነበሩ። ረሱሉ ሰለላሁ አለይሂ ወሰለም ለነቢይነት ከተላኩበት ጊዜ ጀምሮ እንዴት አንድ ጌታ ብቻ ተገዝ ብሎ ይለናል የሚለው የሐሰት ንስስ ቁረይሾች ውስጥ መሰልሰል ጀመረ። በዚህም ምክንያት ሰሓበቶችና ረሱሉ ሰለላሁ አለይሂ ወሰለም
ለቁረሾች ብዙ ግፍና መከራ ደረሰባቸው። ይህ ሁሉ ግን ሰሓበቶቻቸው ጎኖች ላይ ተሰተ ሊመጡት ምክሩን ከቀን ወደ ቀን እየጨመረ የመጣው የቁረሽ ሴራ ከአቅማቸው በላይ በመሆኑ ጌታችን አላሁ ስብሓነሁ ወተዓላ አንድ ነው ስላሉ ብቻ በደል የተፈጸመባቸው ያሉት ንጹሐን ሰዎች እጣ ያሳዘናቸው እኛ የአዛኞች አዛኝ የሆኑት ታላቁ ነቢይ ረሱል ሰለላሁ ዐለይሂ ወሰለም በስተመጨረሻ ሰሓበቶቻቸው ወደ ሐበሻ ጉዞ እንዳደርጉ ትእዛዝ ሰጡ። በዚህ ትእዛዛቸው መሰረት በጃዕፈር ኢብን አቡ ጣሊብ ረዲየላሁ ዐንሁ መሪነት ወደ ኢትዮጵያ የመጀመሪያው ጉዞ ተደረገ። ፍትሐዊው የኢትዮጵያ ንጉሥ ነጃሺ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህን የመገዛትን ዳዕዋ ሊቀምሱም ቻሉ። የሙስሊሞቹ በሰላም መኖር የእግር እሳት የሆነባቸው የቁረሽ ባለስልጣናት ወደ መካ የሚመልሱባቸውን መንገድ ያውተነጥኑ ጀመር። ለዚህ ተግባር የቁረሽ ግፈኞች አምር ኢብኑ ዓስና አብዱላህ ኢብኑ አቢ ራቢዕን በመወከል ከበርካታ ስጦታዎች ጋር ወደ ነጃሺና በኩራፋት ላኳቸው። ሐበሻ እንደደረሱ ለስጦታ ያመጧቸውን ንብረቶች ለጳጳሳቱ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኞች ወጣቶች አሉ። በአባቶቻቸው ሃይማኖት ላይ ያፌዛሉ፣ ይጎንኑታልም። በህዝባችን መካከል ሁከትና መከፋፈል ፈጥረዋል። ንጉሱን ስናናገራቸው ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዳስረክቡን ጎትጉቱልን። የተከበሩት የህዝባችን መሪዎች ስለ እነርሱ ሆነ ስለ ሃይማኖታቸው ከሁሉም አብልጠው ያውቃሉ አሏቸው። አባታቱን በዚህ ተስማሙ። ንጉሥ ሆይ፣ በእኛ ውስጥ የቁረሽን አእምሮ ያዛዛለና ስራቸውን ያዛዛለነት ብለን የሚተፈጥሮ ጥቂት ስደተኞችን ደግሞ እናንተንና ህዝቦቻችሁን ለማበላሸት ጭምር ወደ እናንተ ልኳል። እኛም የእነዚህን ሰዎች ጉዳይ ገልጸን ልንመልሳቸው ስለሆነ ፈቃዳቸውን እንጠይቃለን ሲሉ እጅ በመንሳት የጠየቋቸው ጊዜ አሱሐመተን ነጃሺ አስተዋይና ፍትሐዊ ማንነታቸውን የሚገልጽ መልስ እንዲህ ሲል ተሰጧቸው። እናንተ ያላችሁትን እንደሰማናችሁ ሁሉ እነሱ የሚሉትን እንሰማለን፣ ሳንሰማ ግን ምንም ማድረግ አንችልም በማለት ሙስሊሞች ተጠርተው እንዲመጡ አዘዙ። የተጠሩት ሙስሊሞችም የተለመደውን አይነት ንጉስ ፊት ሲቀረብ የሚሰጠውን ሰላምታ ሳይሆን እስላማዊ ሰላምታን በማቅረብ ገቡ። የዚህን ጊዜ ሰበብ አገኘን ብለው ያሰቡት የቁረሽ መልክተኞች ንጉሶች ያለው እውነታ ሲገለጽ አይታያችሁምን? የሚገባችሁን ትክክለኛ የሰላምታ አሰጣጥ ሲነፍባችሁ አላያችሁምን? በማለት አንባረቁም። ነጃሺም ባለመገረም ስሜት የተለመደውን የሰላምታ አሰጣጥ ከመስጠት ያዳገታችሁ ነገር ምንድን ነው ሲሉ ጠየቋቸው። ሙስሊሞቹን በራስ በመተማመን ሁኔታ ንጉሥ ሆይ፣ አሁን እኛ የሰጠነውን ሰላምታ የጀነት ሰዎች እና የመላእክት ሰላምታ አሰጣጥ ነው በማለት በመረጋጋት ስሜት መለሱላቸው። በዚህ አልሳካ ያላቸው አልረታ ባዮች የቁረሽ ተላኪዎች ሌላ ጥሩ ሰበብና ምክንያት ይሆናል ብለው ያሰቡትን ጥያቄ እንዲጠይቁም ለንጉሱ አቀረቡ። አስተዋዩ ንጉስ ነጃሺ ሙስሊሞቹ በሰጧቸው ምላሽ በመገረም ለመሆኑ ከህዝቦቻችሁ ወድና ጀርባ ያደረጋችሁ እምነት ምን አይነት ነው? ወደ እኔ ወይም ወደ ሌላ ህዝቦች ሃይማኖት ለምን አልገባችሁም በማለት ጠይቋቸው። ጃዕፈር ኢብን አቡ ጣሊብ ረዲየላሁ ዐንሁ ወደፊት ቀረብ በማለት በቅን ልሳን የመካ ማህበረሰብን ሁኔታ የእስላምንና የረሱሉ ሰለላሁ ዐለይሂ ወሰለም ሚና ቁልጣቸው እንዲሉ አቀረቡ። ንጉሥ ሆይ፣ በድንቁርናና በምግባረ ብልሽነት የተዘፈቅን ጣዖት አምላኪ የሞተ እንስሳትን ተመጋቢ አሰቃቂና አስቀያሚ ስራዎችን የምንፈጽም ዝምድናን የምንቆርጥ እንግዳን የምናስከፋ ህዝቦች ነበርን። ጠንካራውም የደከመውን ገንዘብ ይበላል። በዚህ አይነት ሁኔታ እያለን ዘሩን፣ እውነተኛነቱን፣ ታማኝነቱን፣ ጨዋነቱን የምናውቀውን መልእክተኛ አላህ ላከልን። አላህንም አንድ አድርገን እንገዛና አባቶቻችን ሲገዙ የነበረውን ድንጋይ እንዳንገዛ አስተማሩን። እውነትን እንድንናገር፣ አደራን እንድንጠብቅ፣ ዝምድናን እንድንቀጥል
ለጎረቤቶቻችን መልካም እንድንሆን የተከለከሉ እኩይ ነገሮችን ሁሉ እንድንረግ ያላግባብ ደም ከመፋሰስ እንድንረግ ከመጥፎ ነገሮች በሙሉ እንድንወገድ በውሸት እንዳንመሰክር የየትኛውን ገንዘብ አጭበርብረን እንዳንበላ አላህን ብቻ እንድንገዛ ሶላት እንድንሰግድ አዘዘን መከረን። እንዲሁም እርም ንጹህ የሆኑ ሴቶችን ከማነወር እንድንቆጠብ አዘዘን። ዘካ እንድናወጣ ሰምንትን ሰማሳሰበን። እውነት ብለን ተቀበልን፣ መንገዱንም ተከተልን። በዚህ የተነሳ ነው ወገኖቻችን ጠላት አድርገው የያዙና ኢሰብአዊ ድርጊቶችን የፈጸሙብን። መከራ ሲበዛብን፣ ከሃይማኖታችን ሊቀለብስን ሲቻኑን ወደ ሀገሩ መጣን። ከሌሎች ንጉሶች መርት ለውት በመሬቱ በፍትህና በሰላም እንድንኖር እርስዎ ዘንድ እንደማንበደልም ተስፋ እናደርጋለን አሉ። ንጉስ ነጃሺ በንግግራቸው እጅግ ተገረሙ። ቢሆንም ግን በሚቀጥለው ቀን አምር ንጉስ ሆይ እነኚህ መሸሸጊያና መጠለያ የሰጣችኋቸው ሙስሊሞች ስለ መርየምና ስለ መርየም ልጅ ዒሳ አስከፊ ነገር ይናገራሉ፣ አስጠርተው ይጠይቋቸዋል። ንጉሱ ለሁለተኛ ጊዜ አስጠርተዋቸው ስለ መርየምና ስለ መርየም ልጅ ስለ ነቢዩላህ ዒሳ ዓለይሂ ሰላም እምነታችን ምን ይላል በማለት ጠየቋቸው። ጀዕፈር አስር መሰጡ ዒሳ የአላህ ባሪያና መልእክተኛ ናቸው። ከእሱ ከአላሁ ስብሓነሁ ወተዓላ የተላኩ ነቢይ እንደሆኑ ተምረናል። መርየም ድንግልና ለአላህ ባሪያ የሆነች ነች ሲሉ በቀረበው ጥያቄ መልሳቸውን በአጽንኦት ሰጡን። ንጉስ ነጃሺ ቁራሽ ሳር ከመሬት በማንሳት በፈጣሪ በአላህ ይሁንብኝ፣ ይህ ሰው ምንም አልጨመረም አልቀነሰምም ሲሉ ተናገሩን። በንጉሱ ንግግር የቁረሽ መልእክተኞች አይነ ደም ለበሰ፣ ፊታቸውም ተለዋወጠ። ነጃሺም የቁረሾችን መለዋወጥና መበሳጨት ከምንም ሳይቆጥሩ ለጅፈር ሌላ ጥያቄ ቀረቡላቸው። እስኪ በነቢያችን ላይ ከወረደው አሰሙኝ። ጀዕፈርም ጠን ባለው አንደበት ስለ ሰይደትና መርየምና ስለ ነቢዩላህ ዒሳ ዓለይሂ ሰላም የሚወራውን ሱረቱን መርየምን አነበቡላቸውም። ከጎናቸው የነበሩት ቁረይሾችና መነኮሳት እንዲሁም ነሷራዎች የነበረውን ሲሰሙ እንባቸውን አወረዱ። ለዛም ነው አላሁ ስብሓነሁ ወተዓላ በሱረቱል ማኢዳ ላይ ሐበሻን አስመልክቶ እንዲህ አውሳው ይሁዶችና እስልምናን ያጋሩትን ለነዛ ለአመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። እነዚያም እኛ ክርስቲያኖች ነን ያሉትን ለነዛ ለአመኑት በወዳጅነት ሆነው ታገኛለህ። ይህ ከእነሱ ውስጥ ቀሳውስትና መነኩሳት በመኖራቸውና እነርሱም የማይኮሩ በመሆናቸው ነው ያለውን የቁርአን አያ ያወረደውን። ነጃሺም ለጀዕፈርና ለሌሎች ሙስሊሞች እንዲህ ሲሉ አበሰሯቸው፣ ሂዱ በመሬት ላይ ተረጋግጣችሁ ኑሩ። ከዛ ሙስሊሞች በነጃሺና በጥሩ ሀገሩ በሆነችው በሐበሻ በጥሩ ጉርብትና ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ እስካደረጉበትና ጠላቶቻቸውንም እስካንበረከኩበት ድረስ በምድረ ሐበሻ በፍትሐዊ ንጉስ መሬት በሰላም ቆዩ። ንጉስ ነጃሺም እስልምና ተቀብለው ከወልይነት ደረጃም ላይ ደርሰው ሞቱ። አላሁ አክበር። እስልምና በሐበሻ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ የተሳሰረና ጥልቅ ግንኙነት ያለው ነው። በሀገራችን እስልምና የቅርብ ጊዜ ታሪክ ያለው ሳይሆን ከነ ነጃሺ ጀምሮ የነበረ ነው። እኛ ኢትዮጵያውያን ታዲያ ዛሬ ያለንበት ደረጃ ለመድረስ ቀደምት ዑለሞቻችን ከፍተኛ አስተዋጽኦና ተጋድሎ አድርገዋል። ቁርአንና ኪታቦችን በእጃቸው በመጻፍ ለሀገራችን እስልምና መጎልበትና እንዴት ከሌሎች የሀገራችን እምነት ተከታዮች ጋር በሰላምና በፍቅር እንደዛሬው በሽብርና በግድያ ሳይሆን የሙስሊሙን አንድነት ተጥቆ መኖር እንደሚቻል ተነግሮ ሊያልቅ የማይችል ተግባር ፈጽመው ሙስሊሙን ሳይከፋፍሉ በረሱሉ ሰለላሁ ዐለይሂ ወሰለም መውሊድ ተውበውና አንድነታቸውን ሲያሳዩ ኖረዋል። እነሆ ዛሬም በነጃሺ አንድነታቸው በሰይድ መውሊድ ደምቆ ይታያል። አላህ ኸይር ስጣቸውን ይክፈላቸው። ዛሬ ላይ ያሉ ሐቁ የተዘጋባቸው መኽለቆች በተለይ ሳቶች የቀደምቶች ዑለሞችና መንገድ ተከትሎ ከመሄድ ይልቅ ጭራሽ የዑለሞችንና የመሸይኾችን ብርቅዬ ስራ እነ ስህተትና ሐራም ከዚያም አልፎ ሽርክ አድርገው ለመሳል ጭራሽኑ ከጋዜጣ ከነጠቁት እውቀት ዑለማን እንበልጣለን። ቁርአን ስላኸተምን ዓሊም ብለው ያለምንም ሐፍረት ያሻቸውን
በየመስጊዱ ለመስጠት ሞክራሉ። ከረሱል ሰለላሁ ዐለይሂ ወሰለም የወረስነው የከተልት ዑለሞቻችን ያስተላለፉልን አሁንም ነገም ከነገ ወዲያም የማንክድ እኛም የሐብሽዩ የነጃሺ ይሰማን ነጃሺ አደራውሪ ተወጡ የሐበሻው ልዑልቁስ ረሒመሁላህ እሳቸው ይችን ዓለም የተሰናበት ቀን ረሱሉ ሰለላሁ ዐለይሂ ወሰለም በውሕያ አማካኝነት የተርሳቸው ለአስሓመተ ነጃሺ ሶላተል ጋኢብ ሶሓበቶቻቸውን አዘው አሰግደውባቸዋል። ነጃሺ ካለፉ በኋላም ከእሳቸው መቃብር ዙረታን ይወጣ ሰይደቱን አይሻ ረዲየላሁ ዐንሁ ይናገራሉ። እኚህ ታላቅ ወልይ ሁሌም በየዓመቱ የአሽራ ቀን የረሱሉ ሰለላሁ ዐለይሂ ወሰለምን መውሊድ ዓለም እያከበረ ቀብራቸውን ዘይረው ከበረካ ይጎናጸፋሉ። እኚህ ምርጥ የሐበሻ ባለውለታ የሆኑትን ባለታሪክ ቀብራቸውን ከሚዘይሩትና በበረካቸውን ከሚጠቀሙት ያድርገን። አሚን። Ahaja haja ujilali, sena itatiru kilali Gudi warramata, kanuma wa jinja anjai hubaltaka Ahaja haja ujilali, sena itatiru kilali Gudi warramata, kanuma wa jinja anjai hubaltaka Ahaja haja ujilali, sena itatiru kilali Gudi warramata, kanuma wa jinja anjai hubaltaka Ahaja haja ujilali بياني قالهنا فارس ربيك ومولانا نوغيسي نمتك كانوا عوجين جان جايه بلتك أحد حجه جلالي لنائي ساتر الجلالي كلي ورمك كانوا عوجين جان جايه بلتك كبرانا كبرات عدمات أستاذ من دامن تهندلان كان صعب بلاي عبرناتش قويت هذا الزكن كده يزاريك في الاندمة تستحولات يهيدو مثلا باسم ስለ አሽራ እንደዚህ ደግሞ ስለ ፍትሃዊ ንጉስ ስለ ሰይዳ ፈሐመተ ነጃሺ የሚያጠነጥን ነበር። አሁን ግን ያው ሰዓት ይገድበናል እና ለሌላ ያስተገደድን ያው እንግዲህ ከአንድ ሰዓት በላይ አብረናችሁ ስንመራ ዝግጅቱን የነበረው እኔ ወንድማችሁ ሂብኑ ሐበሺ እንዲሁም ደግሞ እህታችን ሰላማይዳ ነበረች። እና እንዲሁም ደግሞ በቀጥታ መስመር ላይ በመግባት ያለውን ነገር ከነጃሺ ሆነው ያስተላለፉልን ኡስታዝ መሐመድ አረብ ነበሩ። እና እኔ ኡስታዝ ማይዳ እንዲሁም ምን ታይሻለ እኔ ሳየ የኡስታዝ መሐመድ አረብን ድምፅ ስሰማ ምንም ደስ አላለኝ። ማለት እኔ እሳቸው ተዚሁኜ የማልችልበትን እንትን እያልኩ ነው ያለሁት። ምን ትያለሽ አንቺ? ያው እንግዲህ አድማጮቻችንም የሰጡት አስተያየት ነው። ባለፈ ሳምንት ያፋቸውን ተክሳችን ሰጥተነበረ። እኔ እንደ ከአድማጮች በኩል ለእኔ አስተያየት እንደመጣልኝ በጣም ደስ የሚል አቀራረብ እንደነበረ፣ እንደዚህም ደግሞ ከዚህም በኋላ መለየት እንደሌለብክ በቴክኒሽያ ምስታ ሳይሆን በድምፅም እንደዚህ ብቅ ብቅ እያልክ ከአድማጮቻችን ጋር ስትቀርብ የሚል አስተያየት ነው የተሰጠኝ። ግን ምናልባት እሳቱ ሽምር አረብ የነዛ አይነት ድምፅ ሰማሁባቸው ያልከው ምናልባት ከዚህ በኋላ አይለቅም ቦታዬን የሚሉ አስተሳሰብ አድሮባቸዋል ብለህ በውስጥ ታስብ ሊሆን ይችላል። ነገር ግን እሳቸው እዛ ቦታ ላይ እንደመሆናቸው መጠን ያው ከዛ አንጻር ብናይላቸው እና ሁፍን ዘንድ ብናደርግ ምን ይመስላል? እኔም ያው ለቀልድ ነው እንጂ ኢንሻአላህ ያው እኔ በሁለት ሳምንታት ያክል እንግዲህ ከቴክኒሽያንነት ያው ዘሌ ነው እንግዲህ ወደ ፕሮግራም ማሪነት የገባሁት። ብዙም በዚህ ላይ ሙያው የለኝም። ኢንሻአላህ በቀጣይ ሳምንት ተወዳጁን ኡስታዛችን ኡስታዝ መሐመድ አረብን እዚህ ላይ የምናገኛቸው ይሆናል። ነገር ግን ዛሬ ላይ የነበረን ቆይታ እዚህ ጋር የሚቋጭ ይሆናል። ተከታይ በክፍል አንድ በ63 ሳምንታ የሄደው መሰናዷችን እስከምናገኛቸው ድረስ ሰናይ ቀንና መልካም ሳምንት እንተመኝላችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሀበሻ ደረሱ ፍትሕን ፈለጋው ጠለቁ ሀበሻ
በሾው መልክ ተቀበላቸው ሙስሊም ናቸው ብሎ መቻ ሰጣቸው የመጀመሪያዋ ኢትዮጵያ ኮነች ታላቋ አበሻ ባለብዙ ሙር ስንዱቁ ለውሊያ የነነጃሽ ሀገር ስንዱቁ ለውሊያ የነቢላል ሀገር ታላቋ አበሻ ባለብዙ ሙር የሀበሻ ህዝቦች ካፊሮች ሲሆኑ በሃይማኖት ግዴታ ተጣላቸውም صندوق الأولياء النبي للحجرات هلا أبو حبشة بعلى بزور